እግዚአብሔር ይባርካችሁ እንኳን ድንቅ ነገር አደረገላችሁ ብለን ቆመን ዌልካም ብንላችሁ በጣም ደስ ይለኛል እግዚአብሔር ይባርካችሁ ታየ ወደዚህ ነው ኢየሱስ ጌታ ነው እግዚአብሔር እናመሰግናለን ዛሬ ያው ምናልባት የህይወታችን የመጀመሪያው ሰፊ ሰዓት ተናጋሪ ነን ከሞት በኋላ የተሰጠን እድል ነውና እግዚአብሔር እናመሰግናለን ክብደቱና ቀለቱን የለነ ፓስተር ርህራሄ እንዲሰማንም ያደርገናል ስለዚህ እንጀምራለን ያው ፓወርፖይንት ለማዘጋጀት ሞክረናል እግዚአብሔር እንደመረጠን እናስባለን በዚህ መንገድ እንድንሄድ ባለፉት 2 አመታት ከባድ ነው መንገዱ ግን እግዚአብሔር መርጦ ነው በዛ መንገድ ይሄነውና አሁን ስንመሰክር ለምን እንደምንመሰክረው በማብራራት እጀምራለሁ 6 ነጥቦች አዘጋጅተናል ለምን እንደምንመሰክር አንደኛው እንደተናገርኩ ተመርጠናል በዚህ መንገድ በህዝብ ፊት ለፊት በአደባባይ እንድንሄድ ስለተመረጠን ነው ስለዚህ በአደባባይ ቆመን ማመስገን አለብን ሁለተኛው እናንተ ጸልያችሁልናል ብዙ ሰው አልቅሶልናል ብዙ ሰው አንብቷል ስለዚህ እናንተ ፊት ቆመን ማመስገን አለብን ሁለተኛው ሶስተኛ የተማርነው ነገር መታመምና መሞት የተለያዩ አጀንዳዎች ናቸው በህይወታችን እናይተናል ያንን መናገር እንፈልጋለን ለዛ ነው አራተኛው ስለ ባለቤቴ ነው የምናገረው እኔ ባለቤቴን አንዳንድ ቦታዎች ላይ ተናግሬያለሁ ደካማንሽ የሚል ነገር አለኝ ግን የምነት አርበኛ እንደሆነች ለምናገር ነው አራተኛው በጣም በጥንካሬ በብርታት ተጉዛ ያያዋት ልጅ ነችና ይሄንን ለምናገር ነው እንደምንለው ሌላው እግዚአብሔር ተናግሮን ነው ወደዚህ መንገድ የገባ ነው ያንን ቃል ደጋግመን እንናገር ነበር ወይንም ባለቤቴ አርበኛ ስላትሷል አንደበቷ ላይ የድል ቃል ነው የነበረው ደጋግማ የምትናገረው የድል ቃል ነው ምን ያህል የድል ቃል መናገር ጠቃሚ እንደሆነ እግረ መንገዳችንን የምንመሰክርበት ጊዜ ነው ማለት ነው። አዎ የመንገዱ ጅማሬ ያው ብዙ ተናጋሪ ሰዎች ነው የመጀመሪያው ነው እንትን ማለት የመንገዱ ጅማሬ እግዚአብሔር ህልም አሳይቶን ተናግሮ ነው የገባነው ወደዚህ መንገድ ስንገባ ክሊር ነገር ነው እግዚአብሔር የተናገረ አንደኛው ከ9 አመት በፊት ነው ህመሙ ከመጀመሩ ከ9 አሁን ወደ 11 አመት አካባቢ መሆን ነው አመሙ ከመጀመሩ ከ9 አመት በፊት ህልም አየች ባለቤት ያኔ ኢትዮጵያ ላይ ነበረችው እኔ እዚህ ነበርኩት እና ደውላ ነገረች ህልሙ ሶስተኛ ልጃችን ከተወለደ በኋላ ያውም ስም ተጠርቶ በመሳይ ጤንነት በቤታችን ውስጥ ሰልፍ እንደሚነሳ ማለት ግልጽ የሆነ ድምጽ ነው የሰማነው በህልሙ ውስጥ ህልም ነው የምታየው ጓደኛዋ መጣ ይሄን አሁን የነገርኳችሁን ሴንቴንስ ሶስተኛ ልጅ ኮሌጅ በኋላ የሰይጣን ሰልፍ የሰይጣን ውጊያ በቤታችን ላይ እንደሚነሳ በእንደዚህ መንገድ እንደምንሄድ ግልጽ መንገድ ተነገረን ማለት ነው ይሄ መጀመሪያው ህልም ነው የሚቀጥሉትን ህልሞች በቅርብ ይሆኑ ናቸው ይሄኛው እኔ አስተውሼ ስለነገርኳት ነው የተናገርኩት ይሄኛው ሌላውን ነገር ክብር ለእግዚአብሔር ይሁን ሃሌሉያ እግዚአብሔር ትልቅ አምላክ ነው እግዚአብሔር መልካም አምላክ ነው ደግሞም በመከራ መሸሸጊያ ነው እምናመልከው አምላክ በእውነት እጅግ ትልቅ ነው ከምንለው በላይ ነው ከምንናገረው በላይ ነው ከሰማነው በላይ ነው ከምናውቀው በላይ ነው ሃሌሉያ ሃሌሉያ ኢየሱስ ክርስቶስ ያድናል ሃሌሉያ እግዚአብሔር ስሙ ይባረክ በመጀመሪያ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ ሁሉም መቼስ እዚህ ቤተክርስቲያን ያለ ቅዱሳን የሚያቀኝ የማያቀኝ ሁሉ ስለኔ አንብቷልና እግዚአብሔር ደግሞ ዛሬ በፊታችሁ ስላቆመን ክብሩን ሁሉ እሱ ይውሰድ ሃሌሉያ ሃሌሉያ
መጀመሪያ ለመግቢያ አንድ ነገር ልናገርና የሞት ጫፍ ላይ ሆኜ ማለት ነው እዚህ ቆሜ እንደምመሰክር ይታየኝ ነበር። እግዚአብሔር ትልቅ ነው። ሃሌሉያ። ያ ቀን ነው ዛሬ የመጣው። ስሙ ይባረክ። እና ወደዚህ መንገድ እንግዲህ ስንገባ እንዳለው ባለቤቴ እግዚአብሔር በተለያየ መንገድ ተናግሮናል። ግን ምን እንደሆነ አልገባኝም ማለት ምን ሀፕን እንደሚያደርግ እኔ የራሴን ዲፊኒሽን ነበር የምሰጠው እግዚአብሔር ሲናገረኝ ማለት ነው። እሱ እዚህ አገር ሆኖ ህልም ሳይያው መልእክት እንደሆነ ስለሚገባኝ እነግረው ነበርና እሱ ቀድም የነገራችሁን ነገር ያው ከረጅም ጊዜ በኋላ ስለነበረ መዘንጋት መርሳትም አለና ግን ከዛ በኋላ ወደዚህ መንገድ ስንገባ እግዚአብሔር 2016 በዚያ ሀገር አቆጣጠር ማለት ነው ኢትዮጵያ ሄጄ ነበርና እግዚአብሔር በህልሜ ተናገረኝ። የተናገረኝ ነገር በጣም ትልቅ ተራራ ነው። ያንን ተራራ ተወጫለሽ ይለኛል። አንድ ሰው አጠገቤ ቆሞና እንዴ ይሄ ለማየት የሚያስፈራ ተራራ እንዴት ብዬ ነው መውጣው? እንዴት ቀልዳለህ እንዴ አይነት ነገር ከራከረዋለሁ ማለት ነው። ከዛ ተወጫለሽ አለኝ። ጌታ እኮ ቆንጆ አምላክ ነው። አይፈራም እኛ እንደምንፈራው ማለት ነው። እና ተወጫለሽ አለኝ። እንዴ አልወጣም ብዬ ተከራከርኩት። ከዛ በኋላ እሱ ዝም አለና ከተራራው ጀርባ ያለውን ፍሬ ያሳየኝ። ስሙ ይባረክ። ከዛ በኋላ እንደዚህ ሆነና አለቀ ማለት ነውና እህቴ ጋር አብራኝ ስለነበረች ጠዋት ተነሳውና አንቺ የሆነ የተራራ ጉዞ አለብኝ ጸልይልኝ አልኳት ማለት ነው። ብዙ ጊዜ የምተረጉመው እኔ በራሴ ጤነኛ ነኝ የዛ ሰዓት ምንም አይነት ህመም የለብኝም። ስለዚህ የሚመስለኝ የነበረው ጌታ ሆይ ልጆቼ ምን ሊሆኑ ነው? ባሌ ምን ሊሆን ነው? ደግሞ ምን ሊገጥመን ነው? ነው እንጂ ነገሩ እኔን የሚመለከት አይመስለኝም ነበርና በዚህ መልኩ ይሄንን ነገር ካየው በኋላ የእግዚአብሔር ነገር ቀጠለ። በህልም ባይገባኝም ማለት ነው እየቀጠለ ሄደ። ከዛ መካከለ እንግዲህ ጥቂቱን መርጠን ነው ምን ነግራችሁ ሁሉንም ማን ነግራችሁም። ግን መጀመሪያ ሲጀምር ያለው ከ9 አመት በፊት ትልቋን ልጄን እርጉዞኝ ይመስለኛል ይሄንን ህልም ቀድም የነገራችሁን አየሁ ማለት ነው። እሺ ሌላ ጨምር ይያለኝ ነው። በኋላ ደግሞ እዚህ መጣሁኝ ማለት ነው 2017 ላይ። ከዛ በኋላ እግዚአብሔር ቀጠለ አሁን መናገሩን ማለት ነውና ምን አየሁኝ ያኔ እንግዲህ እዚህ መጥቼ አልታመምኩም። ግን ከኢትዮጵያ መጥቼ ሙሉ ጀነራል ቼክ አፕ ማድረግ አለብሽ አለኝ። እሺ ብለን ያው ዴንቨር ሄልዝ ቀጠሮ አስያዝን። ቀጠሮ ተይዞ በመሃል ለአንድ ሳምንት ራሴን አመመኝ። ከዛ ያው ይጠፋል ብዬ ስጠብቅ አንድ ሳምንት ቆየና ጠፋ ማለት ነው። ከዛ በኋላ ሲቀጥል ምን ሆነ አሁንም አልገባንም። ግን እግዚአብሔር ተናገረኝ። የተናገረኝ ነገር ምንድነው እዚህ ቤተ ክርስቲያን ውስጥ ያለች አንድ በጣም ወዳት እናት አለች። እሷ ተመጣና እኔን እናታዬን የምታገለግለን ይመስለኛል ምን ትለናለች ተመጣና እግዚአብሔር በከባድ ምድረ በዳ ውስጥ መራቻለሁ ይላል አለችን። ጸጥ ብለን አዳመጥን። መንገዱ በጣም ከባድ ነው ትለናለች። ዝም ብዬ አይኗን አያታለሁ። አንተ አለችው በመስጋና በዛ ውስጥ ታልፋለህ አለችውና እኔን ዝም ማለችኝ ማለት ነው። ከዛ ዝም ስትለኝ እንዴ ብዬ ዝም ብዬ እያየኋት አይኗን እያየኋት እያለ ግን በዛ መንገድ ውስጥ እግዚአብሔር እኔ አለሁ ይላችኋል አለችን ማለት ነው። ከዛ ዝም አልኩ አሁንም። ከዛ ልክ እንደዛ ያለችን እያለ የሆነ መዝሙር አስቤ አይደለም እማቀው መዝሙር የተመስገን ማርቆስ መዝሙር ነው ላታደርግ ላትፈጽም ቃላት ገባም አንተ ሚለው መዝሙር በጣም ፍልቅ ብሎ አይነት ነገር ይመጣና እዘምራለሁ ማለት ነው። ዘምሪ እንዳታቆሚ ዘምሪ ትለኛለች ማለት ነውና በህልም ውስጥ እሱን እየዘመርኩኝ ነቃው ማለት ነው። ከዛ ተነሳውና የምድረ በዳ ጉዞ አለብን ተዘጋጅ አልኩት ማለት ነው።
ምን እንደሆነ አልገባንም ምን እንደሆነ አልተገለጠልኝም ግን ጉዞ አለብን ስለው ያው በኢየሱስ ስም ምናምን ተባባልን ከዛ ቀጠለ ማለት ነው ጉዞ የሚቀጥለው ፔጅ ትንሽ ለራሳችን እናስተዋውቅ ያው ህይወትና ትዳር ይላል እኔና ባለቤቴ መሳይ አንድ ሰፈር ልጆች ነን ምናልባት በሁለታችን ቤት መካከል የ50 ሜትር ዲስታንስ ቢኖረው ነው በአንድ ቤተ ክርስቲያን ነው ጌታን ያገኘ ነው አብረን ባንድ አገልግሎት ዘርፍ ስናገለግል ነበር እዛ ላይ እንደምታዩት የሁለታችንም አባቶች በአንድ ድርጅት ሲሰሩ ነበር ዛሬ ግን ሁለቱም ያው ከዚህኛው ዓለም ወደ ሌላኛው ዓለም ተሸጋግረዋል የሁለታችንም አባቶች የኑሮ ፍለጋ በድጋሚ ሁለታችን በሌላ ከተማ ላይ ያገናኘን የእግዚአብሔርን ሐሳብ እንድናዳምጥ ጊዜ ሆነልን ከዛ ወደ ትዳር አመራን የዛሬ አመት ያለፈው አመት ማለት ነው በዚህ ወር ላይ 15ኛ አመታችንን 3 ልጆቻችንን ይዘን አክብረናል እንግዲህ ይሄ ወደ መንገዱ ከመግባታችን በፊት ያለው ሰመሪ ነው ከ15 አመት አሁን 16ኛ አመታችን ላይ ያለ ነው እንዳልኳችሁ ስናከብር አሟት ነበር የዛሬ አመት የዛሬ 2 አመት ነው ያልታመመችው ከዛ የሚቀጥለው አሁንም ወደ እግዚአብሔር ነው የመረጠን እግዚአብሔር ነው የመረጠን ያለው ነው ያለን ምን ነው ምናም ነው ከዛ ፊት ግን የነበሩ ፎቶዎች ናቸው እነኚህ ወደ አንድ አመት ከሁለት ወር ኢትዮጵያ ከቆየች በኋላ ወደ ዴንቨር ስትመለስ የነበረ የመጨረሻ ፎቶ ነው በዛኛው ሳር ላይ እንቁጣጣሽ ላይ ተነሳችሁ ከሳምንት በኋላ ከመምጣቱ በፊት የተነሳችሁ ፎቶ ነው ቀጥሎ ታንክስጊቪንግ አከበርን ዴንቨር ላይ ኒው ኢየር ኢቭ ቸርቻችን አከበርን ይሄ ሁሉ በሰላም ያለፈ ነው እንግዲህ 2017 ኢንዶ 2017 ላይ ማለት ነው ነገሩ ከዚህ በኋላ ነው የሚጀምረው እሺ ወደ ኋላ ይሄ አንደኛው ሁለታችን አብረን እዚህ ቸርች ውስጥ የተነሳ ነው ፎቶ ለመጨመር ያክል እሱ ባለው ነገር ላይ የመጨረሻ ህመሙ ሲጀምር የጀመረው ባጭሩ ላርግላችሁና እንደ ንፋስ አይነት ስሜት ነው የተሰማኝ እዚህ በግራ በኩል ማለት ነው ያለው እጄ ላይ ከዛ በኋላ ግን ቀስ እያለ ፔኑ እየጨመረ እብጠት አነበረው ማበጥ ጀመረ ይሄን ሁሉ ግን ስላችሁ ዴንቨር ሄልዝ ፊዚክ ሙሉ ቼክ አፕ አድርጌ ጤነኛ እንደሆንኩ ነግረውኛል ከዛ በኋላ በመቀጠል ግን ድጋሚ ህመም ሲሰማኝ ሄጄ ነገርኳቸው ማለት ነውና ስነግራቸው አላመኑኝም ውሸት ነው የመሰላቸው ማለት ነው መተማመን ስላልቻልን በቃ ነርስ ፕራክቲሽነር ናት ያየችኝ በቃ ይሁንልሽ አይነት ነገር ብላ አልትራሳውንድ እና ማሞግራም ላከችኝ ማለት ነው ማሞግራም ሲልኩኝ ምን እንደሆነ ራሱ አላቀውም ነበር እና ከዛ በኋላ አልትራሳውንድ ሲያዩኝ ምንም ነገር የለም ስለዚህ ያለኔ ፈቃድ እኔንም አልጠየቁኝም ምንም ችግር ስለሌለብሽ ተብሎ ማሞግራሙ ካንስል እንደሆነ ነገሩን ማለት ነው በኋላ ግን ይሄን ፎቶ ለነግራችሁ የፈለኩት ሁለታችን የተነሳን ቀን በጣም እዚ ኒው ኢየር ኢቭ ያከበርን ቀን ነገሩ በጣም አበጠ ድንገት ማለት ነው እና ይሄኛው ፎቶ ህመሙ ጀምሮኝ በጣም አብጦ አረ እናንተ ያበጠ ነው አልኳቸው እንደውም ከቤት ስንወጣ ማለት ነው ከዛ ሁለት እናቴም ታይም በኢየሱስ ስምና በቃ ብለው ጸለዩልኝ ማለት ነው ከዛ ግን ህመሙ ቀጠለ ማለት ነው ስለዚህ ፎቶ ለመናገር ቀጥሎ አው እንግዲህ ምስክርነታችንን በእነኚህ የህክምና ማዕከላት ነው ልንከፋፍል የምንፈልገው የመጀመሪያው አሁን ተናግራለች ዴንቨር ሄልዝ ያሳለፍነው ጊዜ ነው በኋላ ዶክተር ሀፍቱ ወይንም ሮማናት ክሊኒክ ታቁታላችሁ ሮዝ ሜዲካል ሴንተር እና እንደገና ካሮላይና የሚገኝ ሴንተር ኦፍ ኢንተግሬቲቭ ሜዲሲን የሚባል እነኚህ ሶስቱ እንደ አንድ ግሩፕ ያሳለፍንባቸው ቦታዎች ናቸው ከዛ መልስ ካይዘር ረጅሙን ጊዜና በጣም ከባዱን ጊዜ ያሳለፍንበት ጊዜ ነው ወደ ኢትዮጵያ ከዛ በኋላ ተጉዛ ነበር የካንሰር ስፔሻሊስት ኢትዮጵያ ውስጥ ያለ አይታለች የመጨረሻውና አሁን ይሄን ጉዳይ እየተከታተሉ ያሉት ዩኒቨርሲቲ ኦፍ ሆስፒታል ነው ያለው ስለ ዴንቨር ሄልዝ ለመናገር ኦኬ የዴንቨር ሄልዙ ምንድነው
የመጀመሪያ እንደመጣች ያው ጀነራል ቼክ አፕ ለማድረግ ወሰንና ሄደች። ሁሉንም ራጆ ሄዱት። ኦክቶበር 18 ነበረ ቀኑ። ያው ምንም ነፃነሽ ነው የተባለችው። ቀጠልን። የሆነ ሄዴክ ነገር ነበራት። ኖቬምበር 8 ላይ ሄድን። ነፃነች ሙሉ ላቦራቶሪ እዚህ ጋር የተመከረችው ምክር ብዙ ውሃ እንድጠጣ ነው። ውሃ ጠጪ፣ ከዛ ውጭ ግን ምንም ችግር የለብሽ የሚል ምክር ነው የተመከረችው። ጃንዋሪ 9 ላይ ነው አሁን የተናገረችውን ነገር የሆነው። ኤክስሬይ፣ አልትራሳውንድ እና ማሞግራም ታዘዘላት። ከኤክስሬይ እና ከአልትራሳውንዱ በኋላ ማሞግራፍ አያስፈልግም ተብላ ካንስል አደረጉት። ምናልባት ህመምሽ የጡንቻ ህመም ነገር ነው ሊሆን የሚችለው፣ ስለዚህ መስል ሪላክሰር ውሰጂ ተብላ መስል ሪላክሰር አዘውላት ወደ ቤታችን ተመለስን ማለት ነው። እንግዲህ ይሄ በዴንቨር ሄልዝ ያሳለፍነው ጊዜ ነው። የሚቀጥለውን ይሄ የዴንቨር ሄልዝ ሪዛልት ነው። ምናልባት ጽሁፉ ደቃቃ ሊሆን ይችላል። ኔጌቲቭ የሚሉ ሪዛልቶች ናቸው ያሉት። የሚቀጥለውም አንደኛው ይሄኛው አልትራሳውንዱ ነው። የሚቀጥለው ኤክስሬዩ ነው። ሁለቱ ናቸው ኤክስሬ ያለ የሚቀጥል። ሁለቱም ኔጌቲቭ ሪዛልት የመጣበት ነው። እሺ፣ እንዳልኳችሁ ሁለተኛ ዙር ሲሄድ ያየችኝ ዶክተር ነበረች። በባለፈው ጊዜ መጥቼ እያመመኝ ምንም አይነት ምርመራ ቢደረግም ምንም አይነት መፍትሄ አላገኘውም አልኳት። በኋላ ግን አየችውና እብጠቱ እዚሁ ጋር ነው የጀመረው። ጠንከር ያለ እብጠት ነው፣ ግን በትንሹ ስለነበረ አየችና እንዴት እንደዚህ ሊሆን ይችላል አለችና፣ ኦኬ ምናልባት መስልሽ በጣም ተኮማትሮ ይሆናል እና ይህንን ፒልስ አዝልሻለሁ ትውጫለሽ፣ መኪና መንዳታችም አለችኝ። ግን ብዙ ደስ አላለኝም፣ ግን ስላለችኝ ሐኪም ስላለኝ መዋጥ ጀመርኩ። ምንም ለውጥ አልመጣም። በጣም ይወጋኝ ጀመረ። በጣም ፔንፉል ሆነ። እንደውም ስተኛ ይሄ የአንገቴን አጥንት ያመኝ ጀመር እና መተኛት በግራ በኩል መተኛት እያቃተኝ መጣ ማለት ነው። ህመሙ በጣም በጣም እየቀጠለ መጣ። በመሀል ዶክተር ሀብቱ ጋር ሄድን ታስታውሳለ። ስንሄድ ዶክተር ሀብቱ ኢትዮጵያ ሄዷል ተባለ። በቃ ምንድን ነው ማድረግ ያለብን? ኦኬ ብለን ዝም አልን። ምክንያቱም ተመልሰን አሁንም ዴንቨር ሄልዝ መሄድ አልፈለግንም፣ ምክንያቱም ሁለት ጊዜ ሄደን መፍትሄ ስላላገኘን። በኋላ ቆየን ማለት ነው። ትንሽ ከቆየን በኋላ ይመስለኛል ዶክተር ሀብቱን ደውለን ስንጠይቅ መጥቷል አሉን። ሄድን። ስንሄድ ዶክተር ሀብቱ አየው ማለት ነው። የት ነበርሽ ነው ያለው መጀመሪያ ሲያየው። በጣም በቃ አውቆታል እሱ። እኛ ምንም አልመሰለንም፣ ተረጋግተን ቁጭ ብለን ነበር እና አንዴ ሙቅ ውሃ አረጋለው፣ አንዴ ጂም ሄጄ ሮጣለው፣ ጃኩዚ ውስጥ ገባለው። መጀመሪያ የንፋስ የዘለልኩት ነገር ንፋስ ሽውታ የሚመስል ነገር በር ከፍቼ ነው የተሰማኝ እና በቃ በዚህ በሙቅ ውሃ ምናምን ይጠፋል ብዬ ባደርግ ምንብል በቃ እንትን አላለም፣ አልጠፋም። በኋላ ግን ያው እንዳልኳችሁ ዶክተር ሀብቱ ጋር ሄድን። ሲያየው የት ነበር ሻላይ ዶክተር ሁለት ጊዜ ዴንቨር ሄልዝ ሄደናል፣ ሁለት ጊዜም አልትራሳውንድም ማሞግራምም ታዞ ምንም የለብሽም፣ ጤነኛ መስል ጤነኛ ቲሹ ነው ያለሽ ተብያለው። ስለዚህ ምን ማድረግ ነበረብን? አንተን ፍለጋ መተን ነበረ፣ አንተም አልነበርክም ማለት ነው። እሺ አሁን ወዴትም ወደዛም ወደዚህም ሳትሉ እኔ ምልካችሁ ቦታ ትሄዳላችሁ አለን። ሮዝ ሜዲካል ሴንተር ላከን ማለት ነው። እዛ ስንሄድ ደ ሴም ቲንግ ዴንቨር ሄልዝ እንዳሉን አይነት ውጤት ነው የነበረው። ስለዚህ ትክክል ነበሩ ማለት ነው እነሱም ማለት ነው። ግን ምናለች እዛ ያለችው ራዲዮሎጂስት ምናለችኝ፣ ይሄ ያለምንም ምክንያት ሊያብጥ አይችልም፣ ስለዚህ ፋርዘር መሄድ አለብን፣ ባዮፕሲ የሚባል ምርመራ አለ፣ እሱን ማድረግ አለብሽ። ይህንን ደግሞ የሚያደርገው የላከሽ ዶክተር መጻፍ አለበት ይጻፍ ስትለኝ ጊዜ
እንዴ ባዮፕሲ ይላሉ እንዴ አልኩኝ። ትንሽ ነርሲንግ ኢትዮጵያ ተምሬ ነበርና ስለ ባዮፕሲ ፕሮሲጀሩን ስለማቀው ፈራሁ ማለት ነው። አላረግም ብዬ በልቤ ወጣሁ ማለት ነው። ዶክተር አብቱ ተነገረውና ለታዬ ደውሎ ባዮፕሲ ማድረግ አለባት እንቢ እንዳትላለው ለኔም ደውለው ነገሩኝ ማለት ነው። ትንሽ ካቅማማው በኋላ በጣም ያመመኝም ስለነበረ እሺ ብዬ ሄድኩኝ ማለት ነው። እና ሄድኩኝ የታዘዘልኝ ሐሙስ ቀን ነበረ። አሳለፍኩና ሰኞ አልችልም ነበር የሆነ ስራ ጀምሬ ነበርና ሰኞ ቀን ቀጠሮ ያዝን። ሰኞ ቀን ሄድኩኝ ማለት ነው። ሮዝ ሜዲካል ሴንተር ማለት ነው ሄድኩኝ። ምርመራው ሊደረግልኝ ስቲል እኔ ይመመኝ እንጂ እኔ ጋር ይሄ ካንሰር የሚባል በሽታ ይመጣል ብዬ አስቤም ስለማላቅ በፍጹም አይምሮ ውስጥ እንደሱ አይነት ነገር የለም። ማሞግራምም ሲሉ አልገባኝም፣ አልትራሳውንድም ሲሉ አልገባኝም። ዝም ብዬ ሄድኩ ማለት ነው። ግን ልክ ሊያስገቡኝ ጋውን ያለብሳሉ እና ጋውን ለብሼ ቁጭ ብዬ እያለ አንድ ነገር ወደ ልቤ መጣ። ማንም የለም፣ እኔ ብቻዬን የተቀመጥኩት በአጋጣሚ። ከዛ ልቤ ውስጥ ምን አለኝ? አልሞትም በይ አለኝ። ከዛ አልሞትም አልኩኝ። ቀጠለና ሰይጣን አልሞትም በይ አለኝ። ሰይጣን አልሞትም፣ ብቻዬን እኮ ነው ማወራው፣ ማንም የለም እና ድምፅ አውጥቼ ነው ምለው፣ አልሞትም አልኩኝ ማለት ነው። ከዛ ቀጠለና ልቤ ውስጥ ስጋዬ ሊጎሳቆል ይችላል፣ ነፍሴን ግን ማግኘት አችልም በያለኝ። ስጋዬ ሊጎሳቆል ይችላል፣ ነፍሴን ግን ማግኘት አችልም አልኩ ማለት ነው። እንደ ሞኝ ልቤ ውስጥ የሚመጣውን ድምፅ እለው ነበር እና በኋላ እንዲህ ስል ራሱ አላውቅም፣ ምን ማለት ምን ሊገጥመኝ እንደሆነ ምንም አላወቅኩም ስቲል ማለት ነው። ከዛ የባዮፕሲ ምርመራ አደረጉ ማለት ነው። የባዮፕሲ ምርመራ አደረጉልኝ። ከሁለት ቀን በኋላ ውጤቱ ይነገራቸዋል ተባልን። ወደ ቤቴ ተመለስኩ፣ ያው ቀጠልኩ ኑሮዬን ማለት ነው። ከዛ ምን ሆነ፣ በጣም ሰውነቴ ልክ ከወሰዱ በኋላ በጣም ፔንፉል ነበረ። ከወሰዱ በኋላ ባዮፕሲውን እከክ ሰውነቴን ሁሉ በቃ ማሳከክ ጀመረኝ። በጣም ማሳከክ ቶፒክ ሲያደርገኝ ታዬ ማለት ነው። በጣም በቃ ሰውነቴን ያሳክከኛል፣ ይወጋኛል፣ ያሳክከኛል። በጣም በቃ ባሰ ማለት ነው። ከዛ ይሄ ነገር ምንድን ነው እያልን ወደ ቤት ደረስን። በማግስቱ መካኩ ቀጠለ ማለት ነው። ከዛ አረኔ ሰውነቴን በጣም እያሳከከኝ ነው፣ ምንድን ይሄ ነገር ብዬ ስለው፣ ቆይ አምጪ ስልክ እስቲ ልደውልላቸው፣ ቢያንስ አንቲባዮቲክስ እኮ ማዘዝ አለባቸው አለ ማለት ነው። ከዛ ጠዋት ላይ ግን የዛ ቀን ሮብ ቀን ነው ትዝ ይለኛል፣ ህልም አየሁ አልኩት ማለት ነው። ከዛ ህልሙ ምንድን ነበረ? እንግዲህ ይሄንን ከመባባላችን በፊት ማለት ነው፣ ህልሙ እኔና እሱ ይመስለኛል በጣም ምድረ በዳ የሚመስል ሜዳ ላይ ቆመናል። እነኚህ በምድረ በዳ ቦታ ላይ የሚበቅሉ እነኚህ ነጫጭ ትልልቅ ሳሮች ያሉበት በጣም በረሃ ነው፣ የሚያስፈራ አይነት ቦታ ነው። ቆመናል። ከዛ በኋላ አንድ ጥቁር ሰው ነው በጣም ትልቅ መሳሪያ ይዞ ማለት ነው ሊገለኝ እንትን ይሄ እንደዚህ ሲያዝ ለመግደል ወይ ለመተኮስ ለማለም ሲያዝ አለ አይደል? እንደሱ ይዞ ማለት ነው። እኔ መሀከል ላይ ቆም ያለው ታዬ ደግሞ ራቅ ብሎ ቆሞ አየዋለው። እሱን ላቡ እንደዚህ በአፍንጫው ላይ እንደ እንባ ጠብ ጠብ ይላል ማለት ነው። ምክንያቱም ሊገለኝ ተዘጋጅቷል። ሰውየው በጣም ያስፈራል፣ የያዘው መሳሪያ ያስፈራል። ዙሪ ይለኛል፣ እየተጨነቁ እዞራለሁ ወደዚህ ዙር ይለኛል፣ እየተጨነቅኩ ዞር አለው ወደዚህ። በቃ ማስፈራራቱ በጣም እያየለ መጣ ማለት ነው። ድምፁ በጣም ያስፈራል። ከዛ ሊተኩስብኝ የተዘጋጀ በቃ ይዟል በደንብ ማለት ነው። ከዛ እሱ እኔን እያየ በቃ ላቡ ይንጠባጠባል ለጉድ። ከዛ በኋላ
አላለና መተኮስ አልቻልኩም ወረዛ ኖረዛ ሄዷል ማለት ነው። ኢየሱስ ክርስቶስ ጌታ ነው ስሙ ይባረክ። መተኮስ አልቻልኩም ማለትና እጁን ምናምን በንዴት እንዲ አወናጨፈና ማለት ነው ኖረዛ በቃ ሄድ ወረዛ ይለናል ማለት ነውና እኛም እንሄዳለን ማለት ነው እሱን ተከትለን። ይሄንን አይቼ ነበርና ይሄን ነገርየው አይ በቃ ጣላት ስራው ፈርሷል ምናምን ተባባልንና ከዛ በኋላ ዶክተር አብቱ ጋር ደወልን። ስንደውል ኑ ተባለ። ሰው ኑ ሲባል እንኳን አይደነግጥም ምንም እዚያ ጋር ኑ ከተባላችሁ የሆነ ነገር እንዳለ ይታወቃልና ምንም አይነት ነገር አልመጣልንም። በቃ እየተሳሳቀን ተያይዘን ወደ ዶክተር አብቱ ጋር ሄደን ማለት ነው። ከዛ ስንሄድ ቁጭ በሉ ተባልን። ዶክተር አብቱ ለመናገር የጨነቀው ይመስላል ወጣና ሪዛልቱን ያቀዋል እኮ ወጣና ቆይቶ መጣ እንዴ ምናምን ይያልን አልገባንም። ከዛ መጣና ቁጭ አለና ያው ውጤቱ እንግዲህ ትንሽ ጥሩ አይደለም የጡት ካንሰር ተገኝቷል አለን ማለት ነው። ከዛ እውነት ነው የሰማነው ነገር ትክክል ነው ምንም በቃ ያላሰብነው ነውና በቃ ግራም ያጋባ ነበር። ከዛ በኋላ ይሄንን ከነገረን በኋላ ያው አይምሯችን ቀስ ይያለ ሲያስብ ኡነተኛ ነገር እንደሆነ ሲገባን እንደማዘን አደረገን እንደመደንገጥም አደረገን። ግን ልቤ አልደነገጠም ስጋዬ ግን ተንቀጠቀጠ። እሱም በጣም ደነገጠን በኋላና በቃ ነገረን ከዛ መውጣት ነው ያለብን። ከዛ አሁን ወለም ዘለም አትበሉ ቀጥ ብላችሁ ሐኪሞች የሚሏችሁን ነገር አድርጓለን ማለት ነው። እሺ አልን። ከዛ አይዟችሁ ሲል ዶክተር አልኩት እግዚአብሔር አለ አልኩት ኢየሱስ ክርስቶስ ጌታ ነው እግዚአብሔር አለ አልኩት። እንደምላችሁ ይሄ እግዚአብሔር አለ አይደለም ያልኩት ፓወርፉል ነበር ሲወጣ እግዚአብሔር አለ አልኩት ማለት አዎ እግዚአብሔር አለ አለ ማለት ነው። ጀምሮ እስከ መጨረሻው ድረስ የእግዚአብሔር ቃል እንደሚናገር እግዚአብሔር ያባበለ ነው ያስገባል ማለት ወይ ደንዝዘናል ወይ የሆነ ነገር ሆነናል ብቻ just እስክንገባ ድረስ ያው አንደርስታንድ አላደረግነው የሚሆነው ነገር ግን ገባን። ስንገባ ያው እዛ ላይ እንደምታዩት ፌብሩዋሪ 28 ነበር ስቴጅ 2 ካንሰር ተብለን ነው የተነገረን ማለት ነው። ሮዝ ሜዲካል ሴንተር ሄደን ሲነግሩን ስቴጅ 2 ካንሰር ነው የተባል ነው። ከዛ በኋላ አወረዱብን ሮዝ ሜዲካል ሴንተር ስንሄድ መደረግ ስለያለበት ነገር ይሄ የሮዝ ሜዲካል ሴንተር ሪዛልቱ ነው ያው ስቴጅ 2 ብለው ነገሩን። ከዛ በኋላ አወረዱብን እንዲማረጋለባችሁ ብዙ ነገር ነው የተነገረን። ና እንግዲህ ከደነዘዘ አእምሮ ውስጥ ተረጋግቶ ማሰብ ከባድ ነው። ምን ማድረግ እንዳለብን አንዱ ሳናቅ እዚህ ጋር ሄደ ይሉናል። አንዱ አጣጥመን አይ ይሄ ነገር አለ ሳንል እዚህ ጋር ደረሰ ይሉናል። ይሄን እንዲሆን በአንድ ወር መጨረሻ ላይ ኤንድ ኦፍ ማርች ላይ ስቴጅ 4 ደርሷል። የ30 ቀን ጉዞ ውስጥ ማለት ነው ከስቴጅ 2 ስቴጅ 4 በ30 ቀን ጉዞ ውስጥ ነው የደረሰው። ምናልባት በሳምንት ውስጥ ሁለቴ ወይ ሶስቴ ሮዝ ሜዲካል ሴንተር እንሄዳለን። ይወርድብናል ኢንፎርሜሽን አንዳንዱም በቃ ደንዝዘናል ትተነዋል ማለት እና ከዛ የተነሳ ኮንፊዥን ውስጥ ገባን። መወሰን አልቻልንም ምን ማድረግ እንዳለብን ማወቅ አልቻልንም። እና ወደ ኮንፊዥን ውስጥ የገባ ነው ያው ባለቤቴ ምንም አይነት ሜዲካል ትሪትመንት አልወስድም ብላ ወደ ውሳኔ ውስጥ ገባን። እንደ ቤተሰብም ተጠቃለን ማለት ነው። ትልቁ ነገር የፕሮሲጀሩ መብዛት ይመስለኛል ያለ መዘጋጀታችንም ሰውም ደግሞ እንደዚያ ነገር የሚዘጋጅም አይመስለኝም ማለት ካንሰር ተብሎ መዘጋጀት ካለብን ማናቀም። ግን በአንድ ጊዜ በአጭር ጊዜ ውስጥ ከሙሉ ጤነኝነት ኢሚዲየትሊ ወደ አልጋ ላይ በሽተኛነት ተሸጋገረች ማለት ነው። ባለቤቴ ተደግፋ መትሄድ ብዙ ምክር የሚነገረን ሰው ሆነን እሱ ብቻ ሳይሆን የተነገረ ነገር ከልጆችሽ ጋር የስድስት ወር እድሜ ማግኘት ብትቺ ለዛ ጥረት እናድርግ የሚል ነው የተነገረን ኢንፎርሜሽን። ኢንድ ኦፍ ማርች ላይ ይህንን ጠቅለን ነው ባለቤቴ መጨረሻ ላይ ያለችው ነው ኢትዮጵያ መሄድ ፈልጋለሁ
ዛሲ ዝምታ ውስጥ ዝም ልበል ልረፍና እኔ ጊዜ ላሳልፍ ከእግዚአብሔር ጋር ወደሚል ውሳኔ ወሰነች። ህክምናውን ትተነው ወደ ኢትዮጵያ። እግዚአብሔር ይመስገን፣ እግዚአብሔር መልካም ነው። ዛሬ ስናወራው ቀላል ይመስላል፣ እግዚአብሔር ግን ትልቅ ተራራ ነው በእውነት ያስወጣን። እጆቻችንን ይዞ ስሙ ይክበር። እግዚአብሔር የተናገረውን ደግሞ የሚያደርግ አምላክ ነው፣ ስሙ ከፍ ይበል። እና ቀደም ሪዛልቱን ያው ሲቲ ስካን፣ ቦን ስካን፣ ፔት ስካን፣ ኤምአርአይ ብዙ ነገር ተባለ፣ ብዙ ነገር አደረኩኝ። ከዛ በኋላ ግን ውጤቱን ሲያዩት በቃ የሚያስደነጋግጥ ነገር ነው የነገሩን። በዛ ሁሉ ውስጥ ግን ቤት ውስጥ ቤት በለቅሶ ቢፈርስ የኛ ቤት ይፈርስ ነበረ። ልጄ እስክትንቀጠቀጥ ድረስ ትንሿ ማለት ነው። ምክንያቱም በቃ እሱ ስራ ይሄዳል፣ በቤት ውስጥ ማንም የለም። እናቴም ያው አብራን አልነበረችም፣ እዚሁ ብትሆንም ማለት ነው። እነሱ ሲሄዱ እኔ በቃ ቤቱን በለቅሶ አነቃንቀዋለሁ፣ እግዚአብሔር ሆይ አለህ አንተ ብዬ ማለት ነው። ከዛ ምን ሆነ፣ አንድ ቀን እግዚአብሔር በእውነት እንደሚሰራ ነው የምነግራችሁ። በስሞል ግሩፕ እግዚአብሔር ይናገራል እና እሮብ ቀን ነበር ትዝ ይለኛል፣ ምርመራውን ባደረግኩ በሳምንቱ ወይም በ15 ቀን ማለት ነው። በቤት ውስጥ በጣም በቃ አልቅሼ አዝኜ ሞት ላይ ላይ ይጮኋል፣ የሰይጣን ማስፈራራት ላይ ላይ ይጮኋል። ኖ እግዚአብሔር ይሄንን አላለኝም እላለሁ፣ ግን በቃ ድምፁ በጣም ከባድ ነበረ። ድምፁ በጣም የሚያስጨንቅ ነበረ። ምክንያቱም ይሄ ግራ እጄ ሙሉ በሙሉ ታመመና እጅሽ ደግሞ ይቆረጣል እንዳይሉኝ ፈራው ማለት ነው። ያው ካንሰር እንትን ሲል መቆረጥ አለበት የሚሉት ነገር አለና በቃ ነፍሴ በጣም ተጨነቀች። እጄ በጣም እየታመመ ሄደና ሮብ ቀን እየጸለይኩ እያለ እግዚአብሔር አንድ ቃል ሰጠኝና ያንን ቃል ላንብብላችሁ እስቲ። ኢሳይያስ 45:2 ላይ ያለውን ቃል ማለት ነው። በፊት እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የነሐሱንም ደጆች እሰብራለሁ፣ የብረቱንም መወርወሪያ እቆርጣለሁ ይላል። ሃሌሉያ፣ ስሙ ይባረክ። እና ስጸልይ ይሄ ቃል መጣ ማለት ነው። የእግዚአብሔር ቃል ወደ ልቤ በጣም በኃይል መጣና እኔ ከነገሬ ጋር ያገናኘሁት መሰለኝ፣ እውነት አልመሰለኝም። ምክንያቱም አንዳንድ ጊዜ በሆነ ሁኔታ ውስጥ ስንሆን የእግዚአብሔርን ድምፅ እንኳን ለማስተናገር በጣም ይከብዳል። እና ይህንን ድምፅ ሰምቼ ወደዚህ ቸርች መጣው። እሮብ ቀን ጠዋት ጸሎት ነበረ እዚህ ላይ ማለት ነው። ከዛ ፓስተር እንደሻው እስቲ እርጅ ለእጅ ተያይዛችሁ እርስ በርስ ጸልዩ አለ ማለት ነው። ከዛ እኔን የያዘኝ ሰው ወንድማችን መስፍን ይመስለኛል፣ አይዶኖ ትክክል ተናግሬ ይሆናል። ከዛ መጣና የብረቱ መወርወሪያ እቆርጣለሁ የሚለውን ቃል ተናገረ ማለት ነው። አንድ በአንድ በላይ ላይ ኢየሱስ ክርስቶስ ጌታ ነው አልኩኝ ማለት ነው። ስሙ ይባረክ። እና በጣም ውስጥ የዘለለ ጮኩኝ የዛ ሰዓት፣ ማንም አያውቅም። እኔ ግን ይህን ቃል ተቀብዬ ነው የመጣሁት። ከዛ እሱ ይህንን ቃል መልሶ በእኔ ላይ ተናገረ። እንዴ ከኔ ጋር ነበረ እንዴ ብዬ ሁሉ እስከምል ድረስ ማለት ነው። እና በጣም ተባርኬ በጣም ውስጤ የተሰበረው በቃ እግዚአብሔር ሆይ ቃልህ እውነት ነው፣ አንተ የተናገርከው እውነት ነው፣ ይሄ ደግሞ ይሆናል ብዬ አምኜ ከጸሎት ወጣሁኝና ወደ ቤት ሄድኩኝ ማለት ነው። ከዛ በኋላ ግን ምንድን ነው ያደረግነው? ያው የሮዝ ሜዲካል ሪዛልት በጣም የሚያስደነግጥ ነው። ኬሞቴራፒ መጀመር አለብሽ አሉ። እንትን መቆረጥ አለበት፣ ይሄ መቆረጥ አለበት፣ ያ መቆረጥ አለበት አሉ። ከዛ በኋላ አይ የእናንተን ወሬ አልሰማም አልኩና ያው ለፓስተር ነግረ ነው ነበረ መጀመሪያ የተናገር ነው ለፓስተር ነው። ፓስተር ጌታ ይባርከው ጸለየልን። ከዛ በኋላ በእንዲህ አይነት መንገድ ያለፉ የነ እምነት ቤተሰቦች እግዚአብሔር ይባርካቸው በዚህ አጋጣሚ
ምክንያቱም በቃ በጣም ስለጨነቀኝ ምናልባት አንድ ሰዓት ይሆናል ማዋራት ማለት ነው እና ጊዜዋን ሰውታ ታዋራይ ነበር የእምነትናት በጣም ጸለየችልኝ ለመጀመሪያ ጊዜ እነሱን ነው ያማከርነው ምን ማድረግ እንዳለብን በዛ መንገድ አልፈው ስለነበረ ከዛ በኋላ እኛም ያ የኖርዝ ካሮላይናውን ህክምና ለማድረግ ሄድን ማለት ነው ከዛ ወደዛ ስንሄድ በቃ ተስፋ እግዚአብሔር በቃ በዚህ መንገድ ይፈውሰኛል ምክንያቱም ኬሞቴራፒ የሚባለው ነገር መውሰድ አልፈለኩም ማለት ነው በኋላ ልክ እዛ ደግሞ ከደረስን በኋላ ዶክተሮቹ አዩትና ያንቺ ቲዩመር በጣም ትልቅ ነው አሉ ስለዚህ ይሄ በጣም ጊዜ ወስዳል በጣም ከባድ ስለሆነ ቀላል አይደለም በጣም ብዙ ህክምና ያስፈልጋል አሉን ማለት ነው አይ ዶንት ኖ እሱን ፎቶ ማውጣት ከቻላችሁ ብታወጡት ደስ ይለኛል እንግዲህ ያው ስለ ስሞል ግሩፕ ስላነሳች እዚህ ጋር ነገር ልናገር የባይብል ስተዲ ግሩፓችን የካፕልስ ግሩፕ የቤተክርስቲያናችን ኳየር እና የአምልኮ ቡድን ግሩፕ ብዙ ሰው ነው አብሮን የቆመው ግን አጠገባችን በጣም ዴይ ቱ ዴይ የቆሙ ሰዎች እነኚህ ናቸው ማለት እሱን ተናግረን ብናልፍ ጥሩ ነው የቅዱሳን ጾም ጸሎት ቤታችን እየመጡ ጾም ጸሎት ያደርጉልን ነበር ይሄ እንግዲህ ስንጀምር ይሄን ድጋፍ ማግኘታችን ነው መንገዱን ተጉዘን እንድንሄድ የረዳን ነገር ይሄን ድጋፍ ባናገኝ ማለት ብቻውን ሰው ለሚጓዘው ያለ ድጋፍ ከባድ ነው ግን እግዚአብሔር ሄዱ ስላለ አብሮነቱን ያሳየን ስለነበረና የቅዱሳን ቤታችን እየመጡ ጾም ጸሎት ይይዛሉ ይጸልዩልናል በየቤታቸው ይጸልዩናል በየሌላው ስቴት ይጸልያል ሰዎች ኢትዮጵያ ቤተሰቦቻቸው ጋር ይልካሉ ሌላ ኤቭሪዌር ስለኛ ይጸልይ ነበር በሆነ አጋጣሚ የነቦታ ሲሄድ ጸሎት ማከለ ላይ ከደረስኩ የኛ ፋሚሊ ጸሎት ላይ ነበር እንደርስ የነበረውና የእግዚአብሔር ድጋፍ እጅግ ጠንካራ ነው የነበረው ይሄን መንገድ ስንጓዝ ፋይናንሻሊ ይሄ ቤት መቶ በመስራት ቤታችንን በማጽዳት ለልጆች ትራንስፖርቴሽን በመስጠት ቅዱሳን እጃችሁ ብዙ ከኛ ቤት ሰው ጋር አሳልፋችኋልና ይሄን መናገርን ፈልግ የእግዚአብሔር ድጋፍ ነው እግዚአብሔር በእናንተ ነው የተቀመው የደገፈን ስንሄድ ይሄንን አይተናል ሚሊዮን ስለ ስሞል ግሩፕ ስላንሳች አብሬ ሰፋ አርጌ ለመናገር ነው ይሄንን እንትን ያልኩት ስለ ፎቶ ጠይቀኝ ነበር ፎቶ ላይ እንደርሳለሽ እንግዲህ ሸክሙ ምን ይመስላል የሚለው ነው ተደናግጠናል ያው ቀድም ተናገረዋለሁ ተሸብረናል ማሰብ ማመዛዘን አልቻልንም የስራ ጫና የፋይናንስ ጫና የልጆች ሳይኮሎጂ ጫና እዚህ ጋር ስለክያ መናገር ፈልጋለሁ ስለ ልጃችን የኤል የመጀመሪያ ልጃችን ማለት ነውና ልንደብቃት ሞክረናል ማለት ነገሩ ጥሩ ዜና ስላልሆነ እንደው ሄዶ የሚነገርም አሉና ለሷ ዝም ማለን ግን አልደስተኛ አልሆነችም ብቻ የሆነ የተደበቀ ወረቀቶች ያክም ቤቶችን ፈልጋ ነበበችና ራሷ መጣ ማሚ ታመሻል አርለ ብላ ጠየቀቻት ስነ ካንሰር ታመሻል አይቼዋለሁ ብላ ጠየቀችን ማለት ነው እማናልፎ መንገድ ላይ ነው እንትን ያለው ከዛ በኋላ እሷ ራሷ ትምህርት ቤት ውስጥ ታለቅስ ነበር ድንገት የተማሪዎች በማከለ ላይ ታለቅሳለች አስተማሪዎች ይወስዷታል ይጠሩናል እዛም ይሄዳል የሷን ይሹ ለመከታተልና አንዱ የነበረው ነው ያው የኔ ሁኔታ የኔ ነው እንግዲህ ባስ ድራይቨር ነኝ ባስጄ ሰው ጭኜ ከመስመር ወጥቼ ሃይዌይ ገብቻ ቃለው አለቅሳለሁ የነዳው ድንገት አለቅሳለሁ ድንገት ሞታ ቀብር ስነ ስርዓቷን አያለው ደሞ ረሳው ደሞ ድንገት ደሞ የምስጋና ፕሮግራም አያለው ያው ብዙን ጊዜ ሞቷን ነው የማይወቃ ከጄ ወጣች አመለጠች ነው የማይው ነገር ይሄ ነው በህይወታችን ውስጥ የነበረብን ጫና ማለት ነው እንግዲህ እሷ ኢትዮጵያን ሁሉ ሄዳ ነው ያው ቶፒክ ነው ከኛ ጋር አብሮ የነበረ ነገር ነውና ተሽሎ አትሳይ መታመን ፈጽሞ ረሳውለው ፈጽሞ ረሳውና በቃ ብዙ ነገሮች እንገባለን የኑሮ ነገሮች ማለት ነው ትንሽ ደግሞ አመመኝ ስትል አመመኝ የምትለው ካቅሟ በላይ ሲሆን ስለሆነ ስለማቀው እኔ ደግሞ 3 4 አባዝቼ ነው ምሰማት እና በቃ እንደ ፔንዱለም ነበር ወደ ላይ ወጣች እንደዚህ አይነት ነገር the whole family እናቷ ዘይዳለች በዙሪያችን ያሉ ቅዱሳኖች ሊያምኑት ያልቻሉት ነገር ነው የነበረው ቅዱሳኖች በዚህ ህይወት ውስጥ ሁሉ ለመስማት ያዳገተው ነገር ነው የነበረው አብሯት የሚያውቃት የሚቀርቧት አብረው እንደሚያገለግሉ የሆነ ነገር እንደሚሆን ያሰቡ ያሉ ግን ሞቷ የተቆረጠ መሆኑን የተነገረና
አስደንጋጭ ነው የነበረው ማለት ነው። ያው እኔ ከዛ ከኖርዝ ካሮላይናው ህክምና ጋር ስላቆምኩኝ ከሱ ልቀጥል እዛ ማለት ነው። ያው እንደዛ ህክምናቸውን አደረጉልን። ያው በየወሩ ግን እየሄድን መከታተል እንዳለብን ነገሩን። በጣም ኤክስፔንሲቭ ነው። የኛ አቅም እንደማይችለው ገብቶናል። ግን ጀመር ነው ማለት ነው። የመጀመሪያ ዙር ስንሄድ እኔና ታዬ ወደ $5,000 ነው ያወጣ ነው። ከዛ በኋላ ግን ያው ኢትስ ኦኬ በዚህ ውስጥ እግዚአብሔር መንገድ ካለውና በዚህ እንትን ከተሻለሽ ማውጣቱ ምንም እንትን አይደለም ችግር የለውም በሚል እየተባባልን ሄድን። ግን ህመሙ ቀጥሏል። ማድረግ ያለብኝ አንዳንድ የአመጋገብ ለውጥ፣ ብዙ አይነት ነገር ቀየርኩኝ። የሰጡኝን መድኃኒቶች ውጥ ነበር። መድኃኒት ማለት ሰፕላይመንት ነው የሚሰጡት እነሱ። እዛ ያደርጉልኝ የነበረውን እዚህም መጥቼ ያደርግ ነበረ። ህመሙ ግን በጣም ቀጥሏል። ጭንቀቱ በጣም ቀጥሏል። አስፈሪነቱ በጣም ቀጥሏል። እና በጣም ነፍሳችን መጨነቅ ጀመረና ከዛ ደግሞ ተመልሰን መጣን። እንደገና የሲቲ ስካን ሰርጀሪ እናረግሻለን ብለው ነበር እዚህ ሮዝ ሜዲካል ማለት ነው። በኋላ ከዛ ከኖርዝ ካሮላይናው መልስ መጥተን ሪዛልቱን ስንሰማ አይ ሰርጀሪ መደረግ አትችይም፣ ምክንያቱ ምን እንደሆን ታውቂያለሽ? ወደ ቦንሽ በጠቅላላ ተሰራጭቷል ብለው ነገሩኝ ማለት ነው። የቀረ ቦን የለሽም፣ ሁሉም በቲዩመር ተሞልቷል አሉኝ ማለት ነው። እና ዛሬ እንደዚህ ለብሼ ስታዩኝ በጣም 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 ይሄ ብቻ እግዚአብሔርን በእውነት ከፍ ላደርገው ይገባኛል፣ ስሙ ይባረክ። በጠራራ ፀሐይ ማለት ነው፣ በጣም የበረዶ ይሄ በጣም ወፍራም የምናደርገው ጃኬት የለም፣ እሱን ነው የማደርገው፣ ምክንያቱም በጣም ስለሚወጋኝ ማለት ነው። እንደሱ ፎቶዎች አሉ ያስገባ ናቸው። በቃ በጣም ይሄ ሰመር በሚሆን ሰዓት እዚህ ግንቦት ላይ ማለት ነው፣ ሜ አካባቢ ሙቀት ባለው ሙቀት እኔ ትልቅ ጃኬት ነው ማድረገው፣ ምክንያቱም ውጋቱ አያስቀምጠኝም። ስተኛ ላብ እያጠመቀኝ ነው ምተኛው፣ ሲሄድ ላብ እያጠመቀኝ ነው የሚሄደው። መተንፈስ አልቻልኩም፣ ምክንያቱም መላ ሰውነቴ በቲዩመሩ ተሞልቷል ማለት ነው። ከዛ በኋላ ያው እንደማልችል ሰርጀሪ ማድረግ እንደማልችል ሙሉ በሙሉ ተስፋ የሚያስቆርጥ እንደውም ትንሿን ልጄ ይዤ ነበር የሄድኩትና መጨረሻ ላይ ምናለኝ ዶክተሩ፣ ስሜ ብቻዬን ነበርኩ እሱ ስራ ነበርና እየተከተለ ማለት ነው። ለዚች ልጅ እንኳን ስትይ 2 ወር 3 ወር ከኖርሽ ቢያንስ ኬሞቴራፒውን አርጊ ያለኝ ማለት ነው። አንተ አይደለህም የኔን እድሜ የሚቆጣጠር በሰማይ አለ አልኩት። ኢየሱስ ጌታ ነው። ግን ዶክተሩ ትክክል ነበረ ማለት በህክምናው አንጻር ትክክል ነው። ግን እኔ እግዚአብሔር ያለኝ ይሄ አይደለም፣ እንደማልሞት ጊዜ እንዳልነበረ ፊል አደርግ ነበር። እና ይህንን እያልኩኝ በቃ በእግዚአብሔር ላይ እምነቴን እየጨመርኩ ሄድኩ ማለት ነው። ድምፆቹ በጣም የሚያስፈሩ ቢሆኑም ማለት ነው። እና ከዛ በኋላ ግን ለሁለተኛ ዙር መልሰን ደግሞ እንደገና ወሩ ደረሰና ኖርዝ ካሮላይና ሄድን። ኖርዝ ካሮላይና አሁን ሁለታችን ከሄድን አንችልም፣ ምክንያቱም ኪሳችን እየመነመነ ነው። ከዛ ብቻዬን ሄድኩ ማለት ነው። ብቻዬን ሄጄ እንግዲህ ከኤርፖርት ወደ የምንሄድበት ቦታ ስንሄድ ወደ 1 ሰዓት ተኩል አካባቢ ድራይቭ ይደረጋል። ያኔ አብረን ስንሄድ ስላየሁኝ ምንም አትጨነቅ፣ እግዚአብሔር ይረዳኛል፣ እኔ መኪናውን ይዤ ከተከራየንበት እሄዳለሁ አልኩት። እግዚአብሔር ረዳኝ፣ ሄድኩኝ ብቻዬን። የሚያደርጉልኝን ሕክምና ቀጠሉ። ግን ምን አለኝ ዶክተሩ፣ በአንደኛው ሳይድ ያለው ጡት የነበረ መጀመሪያ በቲዩመር በጣም እንትን ያለው በግራ በኩል ያለው ማለት ነው። ከዛ አይ ይሄኛው እኮ የለውም ስላቸው፣ አይ እሱም ይሆናል አይዞሽ አሉኝ ማለት ነው። ከዛ በኋላ ቴ ብዬ ደነገጥኩኝ ማለት ነው። ከዛ ያው በጣም
ወደ እግዚአብሔር በጣም መጮህ ጀመርኩ ማለት ነው። ያስኩበት ሆቴል ውስጥ በቃ እጸልያለሁ፣ እግዚአብሔር ሆይ ወዴት ነው መስመራኝ? ወዴት ነው መስመራን ባክህን እያልኩ ስጸልይ፣ አሁንም እግዚአብሔር ተንበርክኬ እንዳለ ህልም ልበለው ምን ልበለው አላቅም። ብቻ በመሐከል የሆነች ሰዓት ላይ እግዚአብሔር የሆነ ነገር አሳየኝ ማለት ነው። እና ምንድን ነው ያሳየኝ ነገር? ድምፅ ነው የምሰማው። አንድ እኔ የራሴን እጮሃለሁ እኔ ማለት ነው፣ በዚህ በአፌ ኢየሱስ ኢየሱስ እያልኩ እጮሃለሁ። ነፍሴ ደግሞ እንግዲህ አይሮን ነው በህልሙ በዛ ውስጥ ሆኜ የተረዳሁትን ነው። ከዛ ነፍሴ ደግሞ ምን ትላለች? ከአንበሳው አፍ ማዳን ትችላለህ፣ ከአንበሳው አፍ ማዳን ትችላለህ፣ የአንበሳውን አፍ መዝጋት ትችላለህ ትላለች ማለት ነው። ሌላ ሶስተኛ ድምፅ፣ ሶስት ድምፅ ነው የምሰማው። ሌላው ደግሞ የሰይጣን ድምፅ ነው። በጣም እኔ ከምጮኸው ይሄ ነፍሴ ውስጥ ያለው ጩኸት ከሚጮኸው እና እንደገና ደግሞ በአፌ ከምለው ኢየሱስ ከሚለው ጩኸት የበለጠ ደግሞ የሰይጣንን ድምፅ ሰማ ነበር። በጣም ይጮሃል፣ በጣም ይጮሃል። እንደዛ እያልኩኝ ነቃሁ ማለት ነው። አሃ አልኩኝ። እኔም ስጮህ ሰይጣንም መጮሁን ይቀጥላል። እየተጫጫህን እንግዲህ ማን እንደሚያሸንፍ ይታያል አልኩ ማለት ነው። እግዚአብሔር ግን የሰልፉ ባለቤት ስለሆነ ዛሬ ላይ አቁሞኛል። ስሙ ይባረክ። እስቲ ክብርን እናመጣለን። ሃሌሉያ ሃሌሉያ። ክብር ይገባሃል ኢየሱስ፣ አንተ አሸናፊ ነህ። ሃሌሉያ። እና በጣም ገረመኝ። እግዚአብሔር ግን በሚናገረኝ ነገር በጣም ልቤ ይደሰታል። እንደዛ ስላችሁ ግን ያው ስጋዬም ደግሞ የሚሸበርበት ሁኔታ ነበረ። በጣም እጨነቅ ነበረ። ያንን ሕክምና ለአንድ ሳምንት አደረግኩና ተመልሼ ደግሞ ወደ ዴንቨር መጣው ማለት ነው። ከዛ በኋላ ነው ወደ ኢትዮጵያ ጉዞ የተጀመረው። እሺ። እና ወደ ኢትዮጵያ መሄድ አለብኝ አልኩ። እሱ አይቻልም፣ ኬሞቴራፒ መጀመር አለብሽ። አልጀምርም በቃ እኔ ሄጄ፣ ምክንያቱም ነገሩን መቀበል አልቻልኩም። መጸለይ አለብኝ፣ ከሞትኩም ልሙት አልኩት። በቃ እኔ ወደ ጌታ ነው የሚሄደው፣ ልሙት አልኩት። ይሄ ሁሉ ግን ሲሆን በጣም ፔኑ በጣም አሁን እንደምላችሁ አይደለም፣ በጣም ያማል። በጣም ፔኑ እኔ እንደዚህ አይነት ህመም ምድር ላይ ያለ አይመስለኝም። ምክንያቱም እዚህ ጋር ትልቅ ፎጣ ይጠቀለልና በበረዶ ጃኬት ውስጥ ፎጣ ይከመራል ማለት ነው። ከዛ እዚህ ጋር ይከመራል እና ይሄ የሆነ ቅርጽ አልባ የሆነ እንትን ነው ሆኜ የሚሄደው ምንቀሳቀሰው ስንቀሳቀስ ማለት ነው። እና ከዛ ኢትዮጵያ ሄድኩኝ። ከእናቴ ጋር ነበር የሄድኩት። ኢትዮጵያም በእግዚአብሔር ፊት መሆን ፈለግኩኝ፣ ጸለይኩኝ። እግዚአብሔር እንግዲህ በቃ ምንድን ነው የምትለኝ እያልኩ ማለት ነው። እንደዛ በሆነ ቁጥር ግራ ጡቴ ሙሉ በሙሉ አለት ሆነ። አለት እሱ ብቻ ሳይሆን ከዚህ በላይ ከፍ ብሎ ሙሉን የሚታይ ትልቅ እብጠት አለ። እሱን ፎቶ እንደው ከቻላችሁ ብታሳዩን ጥሩ ነው። እና ጥንካሬው ስነግራችሁ እንደዚህ ሲነካ ድንጋይ እንኳን እንደዚህ የሚጠነክር አይመስለኝም። እና በጣም አዎ ይሆና ራሴን አነሳው ነበረ። ለምን ይሄ ቀን እንደሚቀየር አምን ነበረ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ይሄ ማለት ኢትዮጵያ ሄጄ ነው ራሴን አነሳዋለሁ። ምክንያቱም እግዚአብሔር ነገን አዲስ እንደሚያደርግ አምነው ስለነበረ ማለት ነው። እና ጭራሽ ኢትዮጵያ ሲሄድ ብሶ ቁጭ አለ። በቃ ባሰ። መራመድ አልችልም። መተንፈስ በጣም ከባድ እየሆነ መጣ። ኦክስጅን በጣም ያጥረኝ ጀመረ። ከዛ በኋላ በቃ ጭንቅላቴ ሁሉ ደነዘዘ። በጣም ተጨነቅኩ። ግን በዛ ውስጥ ጌታ አንተ መልካም ነህ እለዋለሁ። እግዚአብሔር የሚናገረኝ ነበር በዛ ውስጥ። እና አንድ ቀን ምን ሆነ አየሁት ማለት ነው። ግራ ጡቴን አየሁትና በኢየሱስ ጸልዬ ወጥቼ ነው ትዝ ይለኛል። እና ጸልዬ ልክ ጨርሼ ወደ ሆነ ቦታ መሄድ ፈልጌ ከዛ እየሄድኩ እያለ ግን በጣም እግዚአብሔርን አምኘው ስለነበረ አየሁትና ኧረ ይሄ ነገር ግን በተአምር ምንም ቢመጣ የማይቀየር ነው አልኩ። ምክንያቱም ራሴን ሳየው ወደ ድንጋይነት ተቀይሯል አካሌ ማለት ነው። እና ይሄ በቃ
በጣም የሚያስፈራ ነው አልኩና ግን እግዚአብሔር ይችላል አልኩና እግዚአብሔር የተናገረኝን ነገሮች ወደ ኋላ ማሰብ እያሰብኩኝ ወደሚሄድበት ቦታ ሄድኩ ማለት ነው። እና እየሄድኩ ያለ የሄድኩበት ቦታ ጸጉር ቤት ነው። እና ጸጉር ቤት ገብቼ ልክ ቁጭ ስል እግዚአብሔር አንድ ቃል አሁንም አመጣ። ስሙ ይባረክ። እንግዲህ የመረጥኩ ነው ምነግራችሁ ምን የሚለው ቃል ነው። መክብብ 11 ቁጥር 5 ላይ ያለው ቃል ነፋስን የሚት ኦኬ ቆይ የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንደምትዋደድ እንደማታውቅ እንዲሁ ሁሉ የሚሰራውን የእግዚአብሔርን ሥራ አታውቅም። ሃሌሉያ። ይሄ ቃል መጣና ቁጭ ብዬ ጸጉር ቤት ይስሙኛ አላቅም ሃሌሉያ አልኩኝ ማለት ነው። ከዛ በኋላ ጸጉር የምትሰራዋ ዋናዋ ልጅ መጣች፣ አልነበረችም። ከዛ ምን አለችኝ፣ ጸጉሬን እየሰራች እዚህ አንገቴ ላይ የሆነ ጠቆር የሚል ነገር ነበረና ምንድን ነው ይሄ ነገር እያለችኝ ጸጉሬን መስራት ጀመረች። እና የሚገርምሽ ነገር አለችኝ፣ አንድ ነገር ልንገርሽ አለችኝ። እሺ ምንድን ነው አልኳት። ታሪኳን ነገረችኝ፣ በምን ውስጥ እንዳለፈች። ልጄ የሰባት ዓመት ልጅ ሆና ወድቃ እጇ ድንገት የሆነ ጥፍ አለ። በኋላ ትንሽ ቆይቶ ግን ካንሰር እንደሆነ ተነገረን። ከዛ በኋላ ሕክምና አደረገች። ከዛ በኋላ እጇ ይቆረጥ ትሞታለች፣ ከዚህ በኋላ አተርፍም አሉኝ። ከዛ እግዚአብሔር ግን እንዴት በዛ ውስጥ አሻግሮ ልጇን እንደፈወሰ ትነግረኛለች። ቺ ሴትዮ ምንድን ነው የምትለው? ለማን የተላከችው እያልኩ ምንም አላልኳትም፣ ጸጥ ብዬ አዳመጥኳት። በኋላ ግን ልጅቷ ምን አለችኝ፣ አንቺ ሴት እኔ ዝም ብዬ አልናገርም አለችኝ። ጌታን ታውቃለች፣ እግዚአብሔር በአንቺ ህይወት ነገር አለው፣ ዝም ብዬ አልመሰክርም እኔ ብላ አብራት የምትሰራው የምታሰራትን ልጅ ስናገር ሰምተሽኝ ታውቂያለሽ ብላ ለእሷ ትጠይቃታለች ማለት ነው። እንዳምናት እግዚአብሔር በአንቺ ህይወት ምን እንዳለው አላቅም፣ እግዚአብሔር ግን እያናገረኝ ነው አለችኝ ማለት ነው። ዝም ብዬ እኔ ምንም አላልኳትም፣ እንዲህ አሞኛልም አላልኳትም። አንተ ትልቅ ነብዬ የእግዚአብሔር ቃል እግዚአብሔር የሰጠኝን ቃል ሞር ታምኜ የወጣው ማለት ነው። ከዛ ስሙ ይባረክ ኢየሱስ። በባለቤቴ ህይወት የምናገረው ነገር እኔም ለሁላችንም ይጠቅመናል ብዬ የማስበው የእግዚአብሔርን ቃል በጣም ትናገር ነበር። የእግዚአብሔርን ቃል መናገር ለማሸነፍ ያው ዋናው መሳሪያችን ነው እና እንዲህ ፎቶዎች የሆነ አልቅሳ ስታለቅስ የተነሳችው ፎቶ አለ። አልቅሳ ድንገት ትዝ ይላታል፣ ስለምመሰክር ፎቶ ልነሳ ብላ ትነሳለች። ፎቶ እያለቀሰች ትነሳችውን ፎቶ ቢወጣ እና ማስታወሻ ኪፕ ታደርጋለች፣ እመሰክራለሁ አንድ ቀን ምናምን እያለች እና እኔ ያው እኔ ቅድም እንዳልኳችሁ እንደ ፔንዱለም ነው እንዲም ሄዳለሁ። ግን እሷ በጣም በጽናት ውስጥ ሆና ነው ይሄኛው ይሄ አይደለም ሌላ አለ እያለቀሰች ይሄ ያው ቆዳዋ ላይ ሙሉ ለሙሉ ከአልፎ ቆዳዋ ላይ ሁሉ ወጥቶ የነበሩት ፎቶዎች ናቸው። ኦልሬዲ ደግማ ሆስፒታል ውስጥ ሁሌ የነበረ አድሚት የምትደረገው የነበሩ ፎቶች ናቸው። ስለዚህ በኋላ እንናገራለን። የሴፕቴምበር ምስክርን ስታለቅስ የተነሳችው ፎቶ አለ ማለት ያው ሌላ ፎቶ አለ። ኦኬ እሺ፣ ከሌላ ችግር የለም ያስገባው መስሎ ነበር። ግን ኤኒዌይስ በጣም ድንገት ትዝ ይላታል፣ ስለምመሰክር ምናምን ብላ የሆነ ነገር ታነሳለች ራሷ ማለት ነው። እና ይሄ ይመስለኛል እኛ ብዙ ጊዜ እኔ ብዙ ጊዜ ድምፁን እሰማለሁ ወይም የመሸነፍን ነገር ስንሰማ ነው ጉዳት ያለው። የእግዚአብሔር ቃልን ዘለ እንደምንም ስንይዘው ግን ማምለጫ አለታችን ነው የሚለውን ነገር ለመጨመር ፈልጌ ነው። እንግዲህ ከኢትዮጵያ ተመለሰች። ኢትዮጵያ እያለች በህይወቷ ያደገው ነገር ይሄ ህመሙ ስላደገ አይ ቲንክ ትንሽዬ መራብ የለባትም፣ በጣም ትንሽ መራብ የለባትም። ስለዚህ ሁል ጊዜ ለሁለት ዙር ለሶስት ዙር የሚሆን ምግብ መንገድ የምትሄድ ከሆነ ይዛ ሁላ ነው የምትሄደው። ቸርች ከሆነች ፊት ነው ብዙ ጊዜ የምትቀመጠው፣ ያው እንደዚህ ትበላለች ማለት ፔን ነው በራሱ ቸርች መብላት። ታክሲ ውስጥ ሆና ልበላ ትችላለች፣ በመንገድ እየሄደች ልበላ ትችላለች። ትንሽ የመራብ ይህን የመቻል አቅም አልነበራትም። ጥሩ ጎኑ ግን ቤተሰቦቿ ያው አብሬያት አድርጉኝም ዜድና
እህቶቿ ነው እዛ የነበሩት። አብረዋት በብዙ ነገር ውስጥ እነሱም መከራ ተቀብሏል። ይህንን ለመናገር ነው። በኢትዮጵያ ከነበራት ቆይታ ፌስቱን ጨርሰናል። በአራት ፌዝ ነው። ፌስቱ እስከዚህ ከኢትዮጵያ እስክትመለስ ነው። ፌስ ትሪ እና ፌስ ፎር የካይዘር ፌስ ትሪ ነው። ከካይዘር በኋላ ዩኒቨርሲቲ ሆስፒታል ላይ እንደ ፌስ ፎር ምስክርነት አድርገን ነው ፌስ ፎር ምስክርነት አድርገን ነው የምናቀርበው። ኢትዮጵያ ማለት ነው። እሱ ካልተናገራቸው ነገሮች መካከል ስለ ምግቡ ተናግሯል። ቸርች ለማምለክ ከሄድኩኝ ይታየኛል ማለት ከቤት መውጣት አልችልም። በጣም ነገሩ ስላደገ ሰውነቴን በልቶ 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 በቃ የመጨረሻው ደረጃ ላይ ስለደረሰ ለሰከንድ መራብ የለብኝም። ለሰከንድ ማለት ነው። እና ከተራብኩ በቃ ራሴን ነው ምስተው። እና የትም ቦታ አምልኮም ልሂድ የትም ቦታ ልሂድ፣ አረ እኔ መሄድ አልችልም ምግብ ሳልይዝ። እንዴት ሰው የተቀረጸ ምግብ ጎንበስ ብሎ ይበላል? እያልኩ ግድ የለሽም ያዥና እንሂድ ይሉኛል እህቶቼም፣ እዛ ያሉ ወገኖች። በጣም እንደ እናት የምታገለግለን አንድ እህት አለች። እሷም ግድ የለሽም እየበላሽም ቢሆን ጎንበስ ብለሽ ትበያለሽ ይሉኛል። ከዛ ጎንበስ እያልኩ እየበላሁ ማለት ነው። ከዛ በኋላ አንድ ቀን ግን ግዴታ እዛም ሄጄ ቁጭ ማለት ስለሌለብኝ የኢትዮጵያ ዶክተር አየው ማለት ነው። እና ጥቁር አንበሳ ይሰራ የነበረ የ22 ዓመት ልምድ አለኝ አለ። እና ሄድኩኝ አየኝ። እሱም አየኝና የት ነበርሽ አለ። ምክንያቱም ይሄ ከቁጥጥር ውጪ ነው አሁን። ምክንያቱም ኬሞቴራፒ ራሱ ይህን ትሪት አያረገውም አይነት ነው ግምቱና፣ ግን ከማጋ ነው የመጣሽው አለ። ብቻሽን በእግርሽ እየሄድሽ ነው የመጣሽው አለ። አዎ አልኩት። በአንቺ ሁኔታ እኔ ሰው ሳቅ 4-5 ሰው ተሸክሞት ነው እንጂ የሚመጣው በእግሩ አይመጣም አለኝ ማለት ነው። ከዛ በጣም ደነገጥኩኝ። በትክክልም ነው ምክንያቱም አይነው አቀዋለው ማለት መቆም አልችልም። እና ያኔ ወረፋ ተጠብቆ ነው ኢትዮጵያ ረዥም ሰዓት ወረፋ ጠብቀን ነው የገባ ነው የገባሁት የመጨረሻ ሰው እኔ ነኝ። እና በኋላ ግን ስንወጣ ሰርቫይቭ ማድረግ አልቻልኩም፣ ምክንያቱም አልበላሁም። ሐኪም ቤት ውስጥ እንዴት ልብላ? በዛ ላይ መኪና ያመጣን ልጅ ያቆመው በጣም ሩቅ ነው፣ ምግብ አምጣ ማለት በጣም ያስጨንቅ ነበር። እና በኋላ ግን ዶክተሩ ካየኝ በኋላ በቃ መራመድ ከበደኝ አቃተኝ በጣም። እና ምርመራ አዘዘልኝ። በማግስቱ ጠዋት ምርመራው ሲታይ ሙሉ በሙሉ ጡትሽ ዴድ ሆኗል አለ ማለት ነው። ስለዚህ የምመክርሽ ነገር ኬሞቴራፒ መውሰድ አለብሽ፣ እኔ እህቴ ብትሆን የምመክራትን ምክር ነው የመከርኩሽ አለኝ። ያኔ በቃ ኬሞቴራፒ ማድረግ እንዳለብኝ ወሰንኩና እዛ መውሰድ አለብኝ አልኩት ማለት ነው። በፍጹም አይቻልም፣ እዚህ መመለስ አለብሽ አለ። እንዴት ነው የምመለሰው? ለመመለስ ፕሌን ውስጥ ተቀምጬ ለመመለስ አልችልም አልኩት። ምክንያቱም በቃ አልቅ ያለው እኔ አልችልም አልኩት። ግን በጣም በሚገርም ሁኔታ እግዚአብሔር በእውነት ነው ብላችሁ በመንገድ ውስጥ እግዚአብሔር ነበረ፣ በጣም እግዚአብሔር ነበረ። እንዴት ይሆናል ብዬ በጣም በቃ ግራ በሚገባኝ ነገር በሚገባኝ ሁኔታ ላይ እግዚአብሔር እንዴት እንደመጣው ሳላቅ ሳያመኝ፣ በጣም የሚያመኝ ሴትዮ ሳያመኝ ከኢትዮጵያ ተነስቼ ዴንቨር ገባው ማለት ነው። ስሙ ይባረክ። እግዚአብሔር መልካም አምላክ ነው። በእውነት ነው ምላችሁ እግዚአብሔር በምንም አይነት መከራ ውስጥ ብትሆኑ ጥሎ የሚሄድ አምላክ አይደለም። እግዚአብሔር የሚለወጥ አምላክ አይደለም። በእውነት እኔ ምስክር ነኝ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ስሙ ይባረክ። ሃሌሉያ። ኦኬ፣ ከዛ ቀጠለ። ያው ካይዘር መጣን። ካይዘር ነው ያደረግኩት። ከኢትዮጵያ ከመጣው ያደረግኩት ምርመራ ተደረገ። ሲያዩት በጣም ከባድ ነው። ቁጭ ብለው ምን ያክል ስፓይናል ኮርድ ውስጥ ቲዩመሩ እንዳለ ቁጭ አድርገው በኮምፒውተር ያሳዩኛል። እኔማ ያለው ሰማለሁኝ። ከዛ በኋላ ግን ፒልስ ታዘዘልኝ። ቶሞክሲፌን የሚባል ፒልስ አለ። ኬሞቴራፒውን ሳልጀምር በፊት ልክ ያንን ስወስድ የመጨረሻ ሞትኩ ማለት ነው። በቃ
ወደ ሞት በጣም ቀረብኩ ማለት ነውና አንድ ቀን መሽቶ ሲነጋ ተአምር ነበር። ምክንያቱም ተነስቼ ከቤድሩማችን ሽንት ቤት ለመሄድ መጀመሪያ ተነስቼ መቆም አለብኝ መተንፈስ ለማልችል ከዛ ተንፍሼ በዬ እነሱ ቀኑ ሙሉ በቃ በሐሳብ ስለሚደክሙ ይተኛሉ አይሰሙም እንደምንም አንዴ ሮጬ ነው መድረስ ያለብኝ ሽንት ቤት ለመሄድ ከፈለኩ አለበለዚያ ልወድቅ እችላለሁ በጣም መተንፈስ አልችልም ከዛ ጠዋት ግን ሲነቁ መነላቸዋለሁ ዛሬ ሞት አልፎ ነው የምታዩኝ ዛሬ እንጂ ማታ ተሰናብቼ ነበር እላቸዋለሁ ማለት ነውና እንደዛ የሆነ ጭራሽ ሞስዶ መዳኒት በጣም እየጎዳኝ ሄደ በጣም ከባድ ሆነ በኋላ ግን የመጨረሻ ደሜ አልቆ አኒሚክ ሆኜ በኢመርጀንሲ እንደመጣ ከቤት ነው ተደውሎ የተነገረኝ ማለት ነው ከዛ ተደውሎ ተነገረኝና ሊድ አንኒድ እንባባላለን እዛ ቀን ማታኮ መራመዳቀቶኝ ስቴርስ በዳዴ ነው የወጣውትና ትንሽዋ ልጅ እንደው ማይታ እናቴን ጠራቻትና ማሚ በዳድ እንደዚህ ይሄደች ነው አለቻት ማለት ነው መኝታ ቤት ለመውጣት አይ እኔ ሶፋ ላይ ልተኛ ስለው በፍጹም ሶፋ ላይ አትተኝ መላይ መውጣት አለብሽ አለ አልችልም አልኩት ከዛ በፊት ግን አንድ ቀን የተሻለ ይመስሉት በቃ አልጋ ላይ ተኝቻለሁ አልችልም መራመድ በጣም ከባድ ነው አንድ ቀን ዋልማርት እንሄዳልኩት በጣም ቤት ውስጥ መሆኑ በጣም ይከብድ ስለነበርና ዋልማርት ሄድን ከዛ ይሄድን ይያለ ትንሽዋ ካርጌ ለካ አልችልም ለካ እኔ አልቀያለሁ በቃ ደሜ አልቆ ነጭሁኛለሁ ከዛ ቆይ እዛ ጋር ሄጄ ልቀመጣልኩት ከዛ ሽጄ ያለ እሱ ከፍሎስ ከመይመጣ እኔ ግርግዳ ጋር መድረስ አቅቶኝ እንደምንም ብዬ ደረስኩና ከዛ መሬት እንዴት ልድረስ ተንሸራትቼ ቁጭ አልኩ ማለት ነው ጌታ ሆይ ባከን እንዳይደነግጥ ምክንያቱም ይታየኛል ስወድቅ ፌንትስ ሰራ ይታወቀኛል በቃ የለሁም ምንም ማለት ነው ባከን እንዳይደነግጥ ባከን ጌታ ሆይ እንዳይደነግጥ ላለው ማለት ነው በኋላ መጣና እንደምንም አንስቶ ከመሬት ላይ ነይ ወንበር ላይ እንቀመጥ እንዴት ጭዬ ነው መሄደው ወንበር ላይ መሄድ አልችልም አልኩት ሁለት እርምጃ ቆናት አልችልም አልኩት ማለት ነው ለካ በቃ የመጨረሻ አልቆ ነበር በጣም የሚገርመው ካንሰሩ ብቻ ሳይሆን ደማንስ ብቻውን ይገለኝ ነበር ምናልባትም 20 ቀን 25 ቀን ደሜ አልቆ ቤት ውስጥ ቁጭ ይያለው እኔ ህመሙ ነው ይያልኩ ማለት ነው አልገባኝም ነበር በኋላ ግን the last minute የመጨረሻው ቀጠሮ ይደርሶ ያንን የደም ምርመራ አድርገውልኝ ምንም ደም የለሽም ባስቸኳይ መምጣት አለብሻሉ ከዛ በኋላ ያለውን ነገር እናገ ትልቁ ነገር ምንድነው እኔ ሐኪማም ተስፋ የቆረጠችባት ይመስለኛል ማለት እኔ አሁን ሳስበው ያንን ተመክሰፍን የሚባሉ መዳይ ብቻ ሳይሆን ወደ ኬሞ መምከር ነበርባት ብዬ አስባለሁ ግን እኔም ያው ወቼስ ሐኪም ነው የሐኪምን ምስክርነት መሻር ስለማንች መውሰድ አለብሽ እሷ መትንሽላታለሁ እሷ ግን አልተመቸኝም ትለኛለች ሁሉ ጊዜ አልተመቸኝ እያለችን ያው እየገፋን ነው ይሄድ ነው ይሄ ጁላይ ኦገስት ኤንድ ሃፍ ኦፍ ሴፕቴምበር ላይ የሆነ ነገር ነው እንግዲህና ወደ ሃፍ ኦፍ ሴፕቴምበር ላይ ነገሮች ከቁጥር ውጪ ወጡ ሴፕቴምበር 17 ነው ቀኑ እቤት ውስጥ የባለቤቴ እናት አለች የኔም እናት አለች ሁለቱም ተኝተዋል ማታ ባስቸኳይ ነው ተባለን ወደ ሆስፒታል ያው በትክክል ሄድን ደረስን ገባች ሆስፒታል ውስጥ እንግዲህ በድካምም በመወደቅ በመነሳትም ጠንካራ ነበረች ይሻላል ሆስፒታል ውስጥ ገብታ ግን ከደቂቃ ወደ ደቂቃ ነገሮች እየተቀየሩ ሄዱ ፓርቲቪቷ እየጨመረ ነው የሚሄደው እናቱ አጣቅም የኔ እናት አጣቅም በሰላም ነው የወጣ ነው ማታ በሰላም ነው ሳይያቁም ሄዳችን ማጠቃላይ ፓርቲቪቷ ወደ 162 ደረሰ እና ሴትየ ነርሷ የመጨረሻ ቀኗ ነው እና በመጨረሻ ቀን ምን አይነት ነገር ነው የገጠመኝ ምናም ይያልሽ የተበሳጨች ረህራህም አለ ግን አልፈለገችውም ኬዙን ሰውጇ ላይ እንዲሞት ማለት ነውና ሞት ነበር በሰዓቱ የነበረው የእግዚአብሔርን ቃል ሁሉ ጊዜ መናገር ያድናል የጠቀመን ነገር ቢይላለው ነገሮች ሁሉ ጨለማ ይሆኑ እሷ ያው ኬት መጣ ማይባል ጉልበትና ሪአክሽን ውስጥ መወራጨት ውስጥ ነው ያለችው ለሰዎች በዛ ሰዓት ብዙዎቻችሁ ታቃላችሁ ቴክስት ያደረግንበት ቀን ነው ለብዙ ሰው ምናልባት 3 AM ይሆናል የገምታለሁ ለብዙ ሰው ነው ቴክስት ያደረኩት በጸሎት ስርዓት አርዱኝ ብዬ
ፊቷ የሆነ ነገር ይሆናል፣ እጅና ጉራ የሆነ ነገር ይወራጫል። ከኔ ውጭ የሚያየት የለም፣ እናቷ የለችም፣ የኔ እናት የለችም። አንድ ቃል ተናገረች። አስፈረሟት የሆነ ፊርማ፣ ይሄ እንደሚባል የልብ እንትን የሚባል ነገር ሲያስፈርሟት እምሞት መስሏቸው ነው። እኔ ግን አልሞትም ብላ ተናገረች ይመስለኛል። ያ ነው ፖይንቱ። ከዛ በኋላ ህርትቢቷ ቀስ እያለ መውረድ ጀመረ። ያ ሰዓት ማለት ወደ አይሲዩ እንድትሄድ ተወስኖ ወደ አይሲዩ እየሄደች የነበረችበት ሰዓት ነው የነበረው። እና ይህንን ቃል አውጥታ ያው የዚህ ቃል ጀርባ እግዚአብሔር ነው፣ እግዚአብሔር የተናገራትን ነገር መያዟ ነው። እና ያንን ቃል አውጥታ መናገሯ ቀለበሰው ብዬ ነው የምለው። ህርትቢቷ እየወሰዷ እያሉ አይሲዩ አልገባችም፣ ተመለሰች። በኋላ ነገሩ እየተሳከለ መሄድ ጀመረ። ኖርም ወደ ያው 160 ወደ 120 ምናምን መጣ። እዛው ትሪት ሊያደርጓት ጀመሩ ማለት ነው። ይሄ የካይዘር ሃፍ ፓርቱ ነው። ሃፍ ፓርቱ ወደ ኪሞ የገባችበት ጉዞ ነው። እሱን ተናገረች። እሺ፣ እኔ ልጨምር። ያው ዶክተሮቹ መጡና ልትሞቺ ትችያለሽ፣ ስለዚህ መፈረም አለብሽ። ሲፒአር እንድንሰራ ትፈልጊያለሽ ወይ? ለዛ መፈረም አለብሽ። በኤሌክትሪክ ጃምፐር ልብሽን ሻክ አድርጎ የሚያስነሳ ነገር አለ፣ እሱን እንሞክርልሽ ወይ? ለዛ መፈረም አለብሽ አሉ። አዎ ፈርማለሁ አልኳቸው። በጣም እንቀጠቀጣለሁ። ደም ሊሰጡኝ ሞከሩ። ደሙ ምንም መቀበል አልቻለም። ሰውነቴ በጣም በቃ ሳስቷል፣ አልቋል። ከዛ ምን አለ ዶክተሩ፣ በቃ ፈርም ያለ። እሺ ያልኩት፣ ማውራት አልችልም፣ ጥርስና ጥርሴ በጣም ተጋጥሟል፣ በጣም እንቀጠቀጣለሁ። ከዛ ምን ሆነ፣ አትፍራ። እሱ ፊቱ በጣም እያበጠ ሄደና እንደምንም ብዬ ጥርሴን ነክሼ አልሞትም፣ ምሞት መስሏቸው ነው አልኩት ማለት ነው። ከዛ በኋላ ለቅዱሳን፣ ለቤተ ክርስቲያን፣ ለነ ፓስተር ቴክስት አርግ አትፍራ እለዋለሁ ማለት ነው። እንደምንም ብዬ ማለት ነው አትፍራ። ለነማዬ ቴክስት አርግላቸው፣ ለባይብል ስተዲ ቴክስት አርግላቸው፣ ይጸልዩልኝ አልኩት ማለት ነው። እነሱ ሲያዩት በጣም ተደነጋገጡ። 4፣ 5፣ 6፣ 7 ሆኑ መጡ። ይነቀል ይነቃቀል ምናምን እያሉ ያያሉ። በእርግጥ እኔም ይታወቀኛል፣ ሰውነቴ በጣም አልጋውን ያንቀጠቅጠዋል፣ እዘላለሁ ከአልጋው ላይ እና በጣም እንትን ብያለው ማለት ነው። እና በኋላ አይሲዩ ሊወስዱኝ ነጫጭ የለበሱ የተለዩ ዶክተሮች ናቸው መጡ። ሲመጡ አይ እኔ አይሲዩ አልሄድም እኔ ደህና ነኝ አልኩኝ ማለት ነው። ከዛ በኋላ ግን አድሚት አደረጉኝ። ከኢመርጀንሲ ወደ ሌላ ሩም ሄድኩኝ ማለት ነው። ከዛ በኋላ ምናሉን ጠዋት የሚገቡት ዶክተሮች የሕክምና ሪዛልትሽ ላይ እንደምናየው ቦንሽ በጣም ስለተጎዳ ቦን ማሮ የሚባለው ነገር ደም የሚያመርተው ሙሉ በሙሉ ደም ማምረት አቁሟል አሉኝ ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ? የሆነ በምግብ ወይ በሌላ መልኩ ከደም ውጪ የሚስተካከልበት ነገር አለ ወይ ብለን ጠየቅናቸው። ምንም አይነት ምርጫ የለሽም፣ እግዚአብሔር እንግዲህ እስካኖረሽ ድረስ ደም እየወሰድሽ ትኖሪያለሽ አሉ ማለት ነው። እና ደም ይሰጡኛል፣ ወዴት እንደሚገባ አላቅም። ማምረት ስለማይችል ያው በሰው ደም ነው ምኖር የነበረው። ወደ 10 ሰው የአስር ሰው ደም ወስጃለሁ ትዝ ይለኛል። ኬሞቴራፒ ከዛ በኋላ እንድጀምር ተደረገ። ኬሞቴራፒ ልጀምር ስል እግዚአብሔርን በጣም አኮረፍኩት። በቃ እግዚአብሔርን ተኝቼ ሁሉ ነበር የምጠብቀው። በቃ ሚራክል ጠብቅ ነበር እና ተጣልቻለሁ አልኩት። እግዚአብሔርን ተጣልቻለሁ፣ አናደኸኛል አንተ አልኩት እና አዘንኩ በጣም አለቀስኩኝ በጣም። እና ወስኑና ንገሩን፣ የሮዝ ሜዲካል ያልኳችሁ ዶክተር ትሞቻለሽ ብሏል። ይሄኛውም መጣና የካይዘሩ ትሞቻለሽ፣ 2018ን አታልፊም፣ ዲሴምበርን አታልፊም አለ፣ ሴፕቴምበር ላይ ማለት ነው። እና ስለዚህ እንደው ከሆነ ኬሞቴራፒውን እንጀምራል አሉ ማለት ነው። እና በጣም አዘንኩ፣ በጣም አለቀስኩ በእግዚአብሔር ፊት በጣም በቃ
ከልቤ አዘንኩ ማለት ነው። እግዚአብሔር ግን አለ ወይ ብዬ ማለት ነው። እና በኋላ ግን ጽዮን ጌታ ይባርካት እዛ ጋር ትታየኛለች። አማከርናት ምን እናድርግ ብለን። ከዛ ጠየቅነው ዶክተሩን ምን ያህል ፐርሰንት ሊሰራ ይችላል ብለን ጠየቅነው። በኋላ እሱም የራሱን መልስ ሰጠን። ወስኑና ነገሩን አለን። እሱ አሁኑኑ ይጀመራል፣ ምን ያስቸኩላል አሁን የሚጀመረው አልኩት ማለት ነው። እና ያው ፍርሃትም ስለነበረ ምን ኬሞቴራፒ ነገም ቢሆን እኔ ዛሬ ቢሰጡኝም ምንም የሚለወጥ ነገር የለም። ስለዚህ ነገም ቢሆን ቢሰጡኝ ምንም ችግር የለውም፣ እንደር እስቲ እግዚአብሔር ምን እንደሚለን እንስማ አልኩ ማለት ነው። ተስፋ አልቆረጥኩም እና ያው አለቀስኩ። ከዛ በኋላ ተኛው። እግዚአብሔር ግን አንድ መዝሙር ወደ እኔ ያመጣና አጽናናኝ። ምን የሚል መዝሙር ነው? ተኝቼ አምኜው አልከዳኝም፣ በኔ ላይ አልፈረደም። አምኜው አልከዳኝም፣ በኔ ላይ አልፈረደም። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ ሚል ነበረና በቃ ስነቃ ጥራቸው ይስጡኝ አልኩት። ተቀየረ ማለት ነው። አየሩ ሁሉ ተቀየረ። እግዚአብሔር መልካም ነው። በቃ በዚህ መንገድ እንዳልፍ ወዷል ማለት ነው። ስለዚህ ኬሞቴራፒ ወስዳለሁ ብዬ ኬሞቴራፒው እንድወስድ ወሰንን። ከዛ በኋላ እንግዲህ ያለው ነገር ረዥም ነው። እንድናሳጥር ግን ምንድን ነው እግዚአብሔር በዛ ውስጥ ያልተጠበቀ ደም ያንስሻል ብለው ነበር። ደም እየጨመረ መጣ። እግዚአብሔር አዳዲስ ታምራት፣ ቅዱሳን ትጸልዩ ነበር፣ ታለቅሱ ነበረ። ጌታ ወይ ይህ ደም በቃ ከሰውም ወስዶ ይብቃልኩ። በጣም ያመኝ ነበር ስወስድ። እግዚአብሔር ዴይ ቱ ዴይ ሚራክል በህይወቴ አዲስ ነገር እያደረገ ነገሮችን እየቀየረ እኔ በፈለግኩት መንገድ ሳይሆን እግዚአብሔር ራሱ በፈለገው መንገድ ነገሮችን እየቀየረ መጣ። ስሙ ይባረክ። እስቲ እግዚአብሔርን እናመስግነው። ሃሌሉያ ሃሌሉያ። ስሙ ይባረክ። እግዚአብሔር መልካም አምላክ ነው። ይሄ እንግዲህ የምታዩት ፒክቸር እዛ ተኝቼ የነበረው ነው። ከዛ በኋላ እነሱ ራሱ ተደነቁ። መጀመሪያ ኬሞን ሶስት 4000 ምናምን ከ6700 ቁጥሩ በአንዴ 2000 ቀነሰ ማለት ነው። ቲዩመር ማርከር የሚሉት ነገር የሚለኩበት ነገር አለና 2000 ቀነሰ። እና እኔ አላቅም እሱ ለካ ያያል ሳይኒን አርጎ እኔ ምን እንደሆነም አላቅም ምን እንዳለ አላቅም። በኋላ መጡና ነርሶቹ እንኳን ደስ አለሽ አሉኝ። ምንድን ነው አልኳቸው። እንደዚህ እኮ ቀነሰ አሉኝ። እንዴ በፊት እኮ እኔ አላቅም ብዬ ለካ እሱ ያውቃል አይነግረኝም ማለት ነው። ከዛ በኋላ ነው መከታተል የጀመርነው። እና እግዚአብሔር በመንገድ ውስጥ ሁሉ እያገዘኝ ምግብ መብላታችም እያሉ ምግብ ስበላ አንቲፔን ይሰጡኛል። ለራሱ ራሱን የቻለ ምንድን ነው ሕክምና ማለት ህመምን ትሪት የሚያደርጉ ግሩፖች አሉ፣ ፔን ማኔጅመንት የሚባሉ ይጠይቁኛል። ምንም እንደዚህ አልወሰድሽም? በሳምንቱ ሲሄድ አልወሰድኩም። ፔን እንትን አልወሰድሽም? ፔን ሜዲሲን አልወሰድሽም? አልወሰድኩም። አላስመለሰሽም? አላስመለሰኝም። ጉዞ ቀጠለ ማለት ነው ከእግዚአብሔር ጋር። እና እግዚአብሔር በዚህ ውስጥ እንደነበረ በጣም እርግጠኞች ነበርን። ምክንያቱም ኬሞቴራፒ ሰው ይጀምርና ያቆማል፣ ይጀምርና መጨረስ የሚችለው ጥቂት ሰው ነው። እግዚአብሔር ግን ያንን መንገድ እኔ ባልወደውም እኔ ባልፈልገውም፣ በዛ ውስጥ ግን እግዚአብሔር ነበረ። መጽሐፍ ቅዱስም የሚነግረን በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ ነው የሚለው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እሳት ውስጥ ጥሎን የሚሄድ አምላክ አይደለም። አንዳንድ ጊዜ እኛ ማንፈልገው እኛ ማንወደው መንገድ ልንሄድ እንችል ይሆናል። እግዚአብሔር ግን በእሳት ውስጥ አለ።
እነ ሲድራቅ ሚሳቅ አብድናጎን በሳት ውስጥ በተጣሉ ጊዜ ምንድነው የሚለው አንደኛው ያምላክ ልጅ ይመስላል አሉ። እኔ በጣም ይገርመኛል ይሄ ቃል አሁን ነው ይበራልኝ ድሮም ይመስለኝ በቃ እግዚአብሔር ሄዶ አብራቸው ቆመ በቃ ምንም አልተቃጠሉም ነበር የሚገባኝ። ለካ ሰዎቹ በጣም ይጨነቁ ነበር ምክንያቱም ታስረዋል እሳት ውስጥ ተጥለዋል የሚያስጨንቅ ነው እሳቱ ያስጨንቃቸዋል እርግጠኛ ነኝ አሁን ካሁን ተቃጠልን ነደድን ይላሉ። እነሱ ግን አያዩም ነበር አብሯቸው ግን የነበረውን ከውጭ ያለ ጠላታቸው ያይ ነበር። ኢየሱስ ክርስቶስ ጌታ ነው። በእኛም ህይወት እግዚአብሔር ይሄንን ያደረገው እሳቱ ለኛ ባይመቸንም እግዚአብሔር ግን አብሮን ቆሞ እግዚአብሔር እኛ እንዳለ እንኳን ባንገምትም እግዚአብሔር ግን ሁለተኛ ሶስተኛ ሆኖ ይታይ ነበር። ስሙ ለዘላለም ይባረክ። እኛ ባይገባንም እኛ ባንረዳውም እኛ ባናስተውለውም እንኳን በእውነት ነው ምላችሁ እግዚአብሔር አብሮን ነበር እሳት ውስጥ ይዋጋ ነበር እሳት ውስጥ ያሸንፍ ነበር እሳት ውስጥ ልቤ ሲወድቅ ያነሳይ ነበር ለቅሶዬን ያብስ ነበር እግዚአብሔር በብዙ ይደግፈን ነበር እግዚአብሔር። ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ሃሌሉያ ሃሌሉያ። እስቲ እግዚአብሔርን ቆማችሁ አመስግኑ። ሃሌሉያ ሃሌሉያ። እልልታ ምስጋና አምልኮ ክብር ለእግዚአብሔር ለረዳን እግዚአብሔር ለታመነው እግዚአብሔር ቃሉን ለሚያከብረው እግዚአብሔር ሁሉን ለሚችለው እግዚአብሔር አላዛርን ብቻ ሳይሆን ዛሬም በእኛ ዘመን ዛሬም በእኔ ዘመን የሚሰራውን እግዚአብሔር ዛሬም በእኛ ዘመን የሚሰራውን እግዚአብሔርን ዛሬም በእኛ ቤተ ክርስቲያን የሚሰራውን እግዚአብሔርን ዛሬም በእኛ ህይወት የሚሰራውን እግዚአብሔርን አመስግኑት። ሃሌሉያ ሃሌሉያ ሃሌሉያ። ስም ይባረክ እግዚአብሔር ስም ይባረክ እግዚአብሔር። ክብር ለአንተ ይሁን። እናመሰግንሃለን። አንተ ትልቅ ነህ። በእውነት ነው ምላችሁ እግዚአብሔር አይለወጥም። በምንም ውስጥ እለፉ በምንም አይነት ሁኔታ ውስጥ እለፉ በምንም አይነት ችግር ውስጥ እለፉ እኛ ነገራችን የተለወጠ ቢሆንም ሁኔታችን የተቀየረ ቢመስለንም እግዚአብሔር ግን ለዘላለም እንደጸና ነው። እግዚአብሔር አልተለወጠም። እኔ እግዚአብሔር አልለወጥም አለ። እግዚአብሔርን ጠየቅኩት። ምንድነው ምናገረው እዚህ ስፍራ ላይ ብዬ ጠየቅኩት። እግዚአብሔርን ያልለወጥም አለ። ሃሌሉያ ሃሌሉያ። በእውነት ነው ምላችሁ እናንተ የያዕቆብ ቤት የተረሳችሁ አይደላችሁም ማለ እግዚአብሔር። እናንተ ወገኖቼ በዚህ ያላችሁ በዚህ ቤተ ክርስቲያን ያላችሁ ሁላችሁ የምትሰሙን በሚዲያ የምታዩን እግዚአብሔር እኛ የምናመልከው አምላክ አይለወጥም። ሁኔታ ሊለወጥ ይችላል። ልንታመም እንችላለን። ልንቸገር እንችላለን። ልንቆረቁዝ እንችላለን። እግዚአብሔር ግን አይለወጥም። አብሮን ያለ እግዚአብሔር ካልተለወጠ እኛ ምንም አንሆንም። ስሙ ይባረክ። የሁሉ ባለቤት ነው። ስሙ ይባረክ። የምድር የሰማይ ሁሉ ፈጣሪ ነው። እሱን ከፍ እናደርገዋለን። እግዚአብሔር ይባርካችሁ ፓስተሮቼ። እግዚአብሔር ይባርካችሁ። በጣም ነው ማመሰግናችሁ። በጣም ነው መወዳችሁ። እግዚአብሔር በነገር ሁሉ ከፊታችሁ ይቅደም። የማይለወጠው እግዚአብሔር ሁሉ ጊዜ ከእናንተ ጋር ሆኖ ይታይ። ቤተ ክርስቲያን ቅዱሳን፣ ለእኔ ያለቀሳችሁ ኢትዮጵያ ሆናችሁ በተለያየ ስፍራ ሆናችሁ በባይብል ስተዲ በካፕልስ ፕሮግራም በግል በኳየር ሆናችሁ በብዙ ያገለገላችሁኝ እግዚአብሔር አምላክ እግዚአብሔር ለዘለዓለም ይባርካችሁ። በብዙ በጎነት ይባርካችሁ። በመልካምነቱ ይባርካችሁ። ስሙ ይባረክ። በጣም ነው የምንወዳችሁ። ጌታ ይባርካችሁ። እግዚአብሔር ያክብራችሁ። ቁጭ በሉ። በጣም እንሮጣለን። ፓወርፖይንቱን ቶሎ ብለን ትልቁ ሰዓት ይሄ ነው ማለት ይሄ ሴፕቴምበር 17 የነበረው የመጨረሻ የሞት ጣር ነው። ከዛ በኋላ እግዚአብሔር ከቁልቁለት ወደ ላይ ያወጣን ወደ ከፍታ ያወጣን ሰዓትና ጊዜ ነው የነበረው። ፓወርፖይንቶችን ባያቸው በጣም ፈጠን እያለ እነኚህ አይተናቸዋል።
ያው ይሄንን ተናግሬ ያለው ስታለቅስ የተነሳች ፎቶ ነው። ይሄ እዚህ ጋር ትንሽ ነገር ሲኤ ማርከር የሚባለው የካንሰር መለኪያ ነው። ከኖርማል ኢሚዲየትሊ እንደዚህ ነው የሄደችው ወደ 6700 ስትደርስ፣ ሴፕቴምበር 18 ላይ ነው የነበረ ሪዛልት ነው ይሄ። አኒሚክ ነበረች፣ ደሟ የለም ነበር። ያው ተነጋግረናል። ይሄ ፕሌትሌት የሚባለው በጣም 9 ላይ ነበር ኖርማሉን፣ ያው ብዙዎቻችሁ ታውቁታላችሁ። የእሷ 9 ነው የነበረው። ጥርሷን እንኳን እንዳትፍቅ ትመከር ነበር። ኔክስት ፔጅ። እነኚህ ወደ ኬሞ ከገባች በኋላ የነበሩ ምልክቶች ናቸው። እግሯ ላይ ከኬሞ በኋላ እግሯ እንዲህ የነበሩ ምልክቶች ናቸው። ኔክስት። ልክ ዲሴምበር ላይ ነው ኬሞ የጨረሰችው 2018። ከ6700 835 ነው የወረደው 2018 ላይ ዊዝን 3 መንዝ ማለት ነው። ሚራክል ነው የሆነው። እዚህ ጋር መናገር የምፈልገው ሐኪሞቹ በዚህ ሰዓት ሞር ደም እንደሚያንሳት እና ይሄ ፕሌትሌት የሚባለው ነገር እንደሚያንሳት እና ብዙ እንደምትወስድ ነው የነገሩን። ያው 10 ላይ ነው ያቆመችው። ምክንያቱ ምንድነው? አንኤክስፔክት ሪዛልት መምጣት ጀመረ። አግሬሲቭሊ ነው ያጠቃት። መጀመሪያ አግሬሲቭሊ ነው መጠቃት የጀመረው ሲጠቀም ማለት ነው። እና ተገልብጦ ነው ነገሩ የሄደው። ኔክስት ፔጅ። ያው ዩኒቨርሲቲ ሆስፒታል ሙቭ አደረግን። ያው እንዳያችሁት ሪዛልቱ በጣም ከዛ በኋላ የሰላም ሪዛልት ነው የሄደው። የአሁኑ ማየት ስለፈለግኩኝ ትንሽ ፈጠንፈጠን አድርጉልኝና እንጨርሳለን። ያው አብሮነቱን የሚለውን ቃል እዚህ ጋር መናገር ፈልጋለሁኝ። የእግዚአብሔርን አብሮነት ቅድም ብዙ እንደተናገር ነው በቃል በመስጠት እግዚአብሔር አገልግሎናል። አንዱ ማለት ነው። ሌላው በጣም የሚረክል የነበረው ለሐኪሞችም ለማንም ሰው እንትን የነበረው መተኛቷ ነው። በጣም እንቅልፍ ጧ ብላ ነው የምተኛው። ማለት ከ24 ሰዓት ውስጥ 23 ሰዓት ወይ 22 ሰዓት የግሏ ነው። የምግብ ፍላጎት ሐኪሞች ሁሌ መብላቷ ይገርማቸዋል፣ ግን ጥሩ አፒታይት ነው የነበራት። ያ ብቻ ሳይሆን ይሄ የእግዚአብሔር እርዳታ ነው፣ ምግብ መብላቷ ሐኪሞች እንትን ስለማይሉ ማለት ነው። ዝማሬ በጣም ያው የእግዚአብሔር ቃል በቤታችን በደንብ ይመጣልን ነበር። የቅዱሳን ጸሎት ማጽናናትና እርዳታ ይመጣልን ነበር። አንዳንድም ደግሞ ጉብኝትና መዝናናትም ነበረበት ውስጡ ማለት ነው። በዚህ በህመም ወቅት የተካሄደ ስለ ጉብኝቱና መዝናናቱ ትንሽ ብናገር፣ አውስትራሊያ መሄድ እድል ገጥሟታል። አንድ ወር አውስትራሊያ ትራንስፖርቴሽን ችዬ ስፖንሰር አግኝታ አውስትራሊያ ውስጥ ጓደኛዋ መጀመሪያውን ህልም በህልሟ ውስጥ የተናገረችው ልጅ ስፖንሰር ሆናል ብላ ወስዳት አውስትራሊያ ሰልፋለች። ኢትዮጵያ 2 ወር፣ እስራኤል 10 ቀን፣ 11 ቀን፣ 15 ቀን አሳልፋን። በዚህ አጋጣሚ እስራኤል እንድትመዘገቡ ማሳሰቢያ አስተላልፋለሁ። እና እግዚአብሔር ብዙ አድርጎልናል፣ ብዙ አድርጎልናል። በረታን አንልም፣ ደገፈን ነው የምንለው። ማለት የእኛ ብርታት ሳይሆን እግዚአብሔርና የእግዚአብሔር ህዝብ እጅ አቁሙናል። ይህን ነው መናገር የምንፈልገው። ሪዛልቷ የአሁኑ በ11/11/2019 70 ላይ ነው። ኖርማል ሬንጅ ከዜሮ እስከ 39 ነው የሚባለው። የእሷ ማክሲመም 6700 ሄዶ ነበር። በ11/11/2019 ላይ 70 ላይ ወርዷል። ኔክስት ቱ ዊክስ ሌላ ምርመራ ይኖራታል። የሚቀጥለው ፔጅ እንዲህ ዲቴሉን ሳቀርበው ነው። ኔክስት የሚነበቡ ነገሮች ናቸው እንዳለ። አሁን ሌላው የእግዚአብሔር መልካምነት የእነሱን ፍርሃት ልናገር። የእነሱ ፍርሃት ወደ ብሬንሽ ይሄዳል። እንዲህ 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 ነገር ጉበትሽን፣ ኩላሊትሽን፣ ትንሽን በጣም ነው የሚነግሩን። እግዚአብሔር ግን መጠበቅ ያለበት ነገር ጠብቋል። ወደ ብሬኗ ምንም አልሄደም፣ ወደ እንትን ምንም አልሄደም። እና ሪዛልቶቿ እዚህ ጋር እንደምታዩት ብዙዎቹ አሁን የቅርብ ነው። ይሄ ኖርማል ነው። የአልትራሳውና እንዲ ሪዛልቶች ነው ኮፒ አድርጌ ላመጣ የሞከርኩት። የሲቲ ስካን የደም ሄሞግሎቢኑ 12.4 ነው። ኖርማል ሬንጅ 12.1 ያታውቁታላችሁ። ፕላትሌቷ 388 ነው። የአሁኑ ሪዛልት ነው እነኝን እየተናገርኩ ያለሁት። ዛሬ ስለሚለው ያው የቤተሰብ ኃላፊነቷን 100% ተረክባ እየሰራች ነው ያለችው። እዚህ ጋር ሌላ የምናገረው የሐኪም ቀጠሮ ለውጥ የሚለውን። የሐኪም ቀጠሮ ለውጥ ማለት ኤቭሪ ዊክ ነበር ሐኪም ቤት የምትሄደው ዶክተሯን የምታየው። ሜይ ላይ ከኤቭሪ ዊክ ወደ ኤቭሪ መንዝስ ተቀየረ። ሜይ ማለት እስራኤል የሄደችበት ጊዜ ነው፣ የሄድንበት ጊዜ ነው። ከዛ በኋላ ሴፕቴምበር ላይ ያለፈው ሴፕቴምበር ላይ ከኤቭሪ መንዝ ወደ ኤቭሪ ትሪ መንዝ ተቀየረ።
አሁን ከኤቭሪ 3 መንስ እኔ ማላይሽም አንተ ሲኖር ብቻ ንገናኛለ የሆነ ነገር የሚል ነው የተነገራት ነገር የምትወስደው መዳኒት ኪሞ ከጨረሰች በኋላ የምትወስደው መዳኒት 300 ግራም በቀን ነው 150 ጧት 150 ከሰዓት እንደገና አሁን ሜይ ላይ ቀነሱና አንተሩን 100 ጧት 100 ማታ አደረጉት which is 200 ግራም ከባለፈው ሴፕቴምበር ጀምሮ 50 ጧት 50 ማታ አደረጉት እግዚአብሔር ደግሞ ነገ ሌላ አለው አዎ ያው የኢንተርናል ኦርጋንስ ጥንካሬና ጥበቃ ተናግሮ ያለው እግዚአብሔር ካደረገልን በጎነት ነገር ሌላ የሥራ ህይወት ነው ሥራ ጀምራለች ሁለት ወር ሆኗታል ይሄ ትልቅ ነገር ነው እንደውም ሥራ ከጀመረች በኋላ ይሄ ነገር ይጥማል ምናምን ኔክስት ፊች ካለ ልይ እንግዲህ እግዚአብሔር ያው ተናግሯለች ባለቤት ያሁን በቅዱሳን ህይወት ውስጥ እግዚአብሔርን አግኝተናል እዚህ ጋር ያለው ትክክ በሰማይ ያለ ምንድነው በመንደስ ካንተ ዘንድ ምንሻለ ይላል እግዚአብሔር በሰማይ በዙፋኑ ላይ ያለ ሌላ ግዝ ሌላ ቦታ ላይ ተናግሯለው እኔ በዚህ መንገድ ውስጥ ፊል ያደረኩት እግዚአብሔር በቅዱሳን ውስጥ አለ የሚለው በጣም ነው በውስጤና አጠገቤ ሆኖ የሚሰማኝና እግዚአብሔር በቅዱሳን ውስጥ አለ እግዚአብሔር ካለ ደግሞ ማለት ለምለም ነው ባይኖርም ለምለም ነው ማለት ነውና ቅዱሳን በጣም እናመሰግናለን ከቤተክርስቲያን መሪው ጀምሮ የአሜሪካን መንግስት ማመስገን እንፈልጋለን የህክምና ፕሪቪሌጅ ማግኘታችን ፕራይቬት ኢንሹራንስ ቢኖረን ምን አልባት ላንችለው እንችላለን ኮፔመንቱን ምን ነገር አናውቅም በመንግስት ኢንሹራንስ ተደግፈን ነው እየታከመች ያለችው ስለዚህ የአሜሪካን መንግስት በጣም እናመሰግናለን በጸሎት ያገዙን ቅዱሳን በጣም እናመሰግናለን ፋይናንሻል ያገዛችሁን ቅዱሳን እናመሰግናችኋለን በብዙ ነገር አግዛ ስመጥራት አልፈልግንም ብዙ ስለሆነ ግን የቅዱሳን እጅ በጣም ከኛ ጋር ነው የነበረው እግዚአብሔር ይባርካችሁ የጸሎታችሁ ውጤት ነን የእናንተ ውጤት ነን እኛ በእናንተ የተገኘነን የተረፍነው በእናንተ ምክንያት ነው እግዚአብሔር ይባርካችሁ እግዚአብሔር ያክብራችሁ ላለው ጸልያልችሁልናል ዋስትናችን እግዚአብሔር ብቻ ነው ጌታ ኢየሱስ ክርስቶስ ይባርካችሁ እግዚአብሔር ብዙ አድርጎልናል በእናንተ ተጠቅሞልናል ተባረኩ ጨርሰናል እሺ የባለቤት የመናገር ፈልግ አንድ ነገር ልጨምር ህያው ምስክሮች ነበሩ ያው በጣም ባበጠ ሰዓት አሁንም እዚ መካከል ሰኒ ካለች አላቅም የሽ ያለች ነክተው አሳይቻቸዋለሁ ምንም ነገር እንደሌለ ማለት ነው ኢየሱስ ክርስቶስ ጌታ ነው ይሄን ለመጨመር ነው ምን ማለት ነው በታመመችበት ሰዓት ትመሰክራላችሁ ኑን ኩያሊት አስነካ ነበር ወደፊት እና አሁን የጥራቻቸው ነቶች ያስነካች አሁን ነክተው አረጋግጥ